Hi, hi, hi. Viti an den ja hebelalet. Viti ihr dem nicht? Salam no way, Hulaman. Gaba, German Amharic telefonieren, anrufen. Daniel Pfei, gab ሰላም ሰላም፣ እንዴት ናችሁ? ውድ ዳና አባይ ቻናል ቤተሰቦች እንኳን ወደ ዳና አባይ ቻናል በሰላም መጣችሁ። ገባ ገባ በሉ፣ ጀርመንኛ ትምህርት ሊጀመር ነው። መልካም ቀን እመኝላችኋለሁ። ቪጌትስ ኦይሽ ሚጌትስ ጋንስ ጋንስ ጉድ ያ ቪስ ዳስ ቤተር ባይ ኦይሽ ሮባ። ሃሎ ሃሎ ሮባ፣ ቪጌትስ ኪር እንዴናችሁ? ገባ ገባ በሉ። ቪዲዮ ላይክ በማድረግ ጀምሩ። ዛሬ ወሳኝ ትምህርት ነው። ወሳኝ ወሳኝ። ወሳኝ ትምህርት ነው ዛሬ። ገባ በሉ እስቲ። ይህ ነገር እስቲ ይታያል። እንዴት ናችሁልኝ? ወደ ዳኒ አባይ ቻናል ቤተሰቦች ሰላም ሰላም ብያለሁ። እንዴት ነው ሮባ? ሼር እያደረጋችሁ ነው? ላይክ እያደረጋችሁ ነው? እስቲ ቪዲዮ ላይክ አድርጉ ጀምሩ። ቤቲ ሼር እያደረጋችሁ ነው? ሌላ ሰዎች እንዴት ናችሁ? ሰላም ሰላም ብለናል፣ ሰላም ሰላም ብለናል። ዛሬ ወሳኝ ትምህርት ነው። እየገባችሁ ቴሌፎን ኒረን ማሂ ማሂ ሄርስሊሽ ቢኮመን ኢሽ ቢን አየ ኖየ ታይልነመርን አዎ፣ ዜር ጉድ ያ ዱ ሃስት ዜር ጉድ ገሽሪቨን ያ ፍሮይት ሚሽ ኢሽ ሃይሰ ዳንኤል ያ ሄርስሊሽ ቢኮመን ሱ ማይነን ዩቱብ ካናል ሄርስ ዳኒ አባይ ሹን ዳስ ዱ ዳርቢስት ያ ፍሮይት ሚሽ ዳስ ፍሮይት ሚሽ ማሂ ያ እንኳን ደህና መጣሽ ማሂ። ጀርመንኛ ላይቭ ክላስ ነው ዛሬ። ሌክሲዮን ፊርስሽ ዙፐ አርባ ገብተናል። አርባ ገብተናል። ተመስገን አርባ ገብተናል። አርባ ቪዲዮዎች በሁለት ወር ከምናምን ያ ሶስት ወር ሊሞላው መሰለኝ። ያው ላይቭ ከተጀመረ አጭር ጊዜ ነው። ጥሩ ነው። ሌላስ? አብርሃም ገብሩ አብርሃም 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 ገብሩ ይህን ስም አውቀዋለሁ። አብርሽ አብርሽ ያ ጎቴ ልጅ እንዴት ነህ? አንተ ነህ ብዬ ገምታለሁ መቼስ። ያ አብርሽ ሰላም ነው ወይ? ገባ ገባ በሉ። ቪዲዮን ላይክ አድርጉታ። ታዲያ ላይኳን ጫና አድርጓት፣ ላይክ እያደረጋችሁ ግቡ። ዛሬ ስለ ስልክ ነው የምናወራው። በጣም ከባድ ፓርት ነው። ብዙ ሰው በስልክ መግባባት ይከብደዋል። ጀርመንኛ በአካል ራሱ ማውራት ራሱ ከባድ ነው። እንደገና ደግሞ ሰውየውን ሳታዩት ያ ሰውየውን ሳታዩት ደግሞ በስልክ ያ ትንሽ ይከብዳል። እና እስቲ አንዳንድ የሚረዷችሁ ነገሮች አሉ፣ እነሱን እናያለን። ከመደወል ጀምሮ ቁጥር ከመጫን ጀምሮ ፎርባል ሩፍ ኑመር እያለ እንሄዳለን። በጣም በጣም ወሳኝ ቮርት ሻትስ አለ፣ ቮካብለሪ ያላችሁ። እንደገና ደግሞ እንደ ትላንትናው ሆረን እንሰራለን፣ ትንሽ ኮንቨርሴሽን ገባ ገባ እያላችሁ እንድት ሰላምታ ባይሳ ጉትናበን አለሱ ዛምን ብሏል ባይሳ ቱራ Herzlich willkommen, ja. So, alles klar bei euch, läuft bei dir, ja. Ja, sehr schön. Super, mega, geil, ja. Gaba belu, ja. Lirutin dann das Korrefacho, tolo. Jemre. Ich kann atum alles so mit dem Lehmel, ich gaba meiti mert. So, mit Jemre, ja. ሰው ገባ እስኪል አንድ እናያለን። ቪዲዮ ላይክ አርጉ። ላይክ አላረጋችሁም? ቴሌፎኒረን አንድ ሩፍን
Ja, erst einmal müssen wir hier erklären, ja, was ist der Unterschied zwischen Telefonieren und Anrufen? Beide sind Verben. Ulatun, Verbo Schnacho. ጀርመንኛ ትምህርት ላይ ትንሽ ሰዓት እንዴት እንደሆነ አላውቅም። ልክ በቃ ወደ መጨረሻ አካባቢ ብዙ ሰው ይመጣል እና ብዙ ሰው ይመጣል። የሚገርማችሁ ያንን ሰው ሁሉ ጥሎ እንትን ማየት ይከብዳል እና ሁልጊዜ በጊዜ እንገናኝ እያልኩ ነው። ያው እንግዲህ እነ ሮባ፣ ቤቲ፣ ሁላችሁ ባይሳ፣ ማሂ፣ ማሂ አዲስ ነች። ማሂም ሰላም በሏት። ማሂ እሽቢን ምን ብላ የጻፈችው? ኖየ ታይም ኔመር ዳስ ኢስ ዜር ሾን ያ ታይም ኔመር ሶ ያ ቪ ጌትስ ዲር ዳኒ ያ ሚር ጌትስ ጋንስ ጉት ኡን ባይ ዲር ባይ ዲር ሎፍት ባይ ዲር አለስ ጉት ያ ቫስ ጌት አፕ ሎይተ ቫስ ጌት አፕ ስቲ ደግሞ Sehr alle. Was geht ab? Umgangssprache, was geht ab? Ey, Alter, was geht ab? Mir geht es ganz gut, ja? Like, wo mal gaba Video, like, wo mal gaba gaba እችን ዜድን መጀመሪያ ላይ አርጋት ሴትን ያ ኤስተማ ሱዛመን ሶ ሽራይፍ ማንዳ ሱዛመን ያ አየለ ደረስ ያ ሱዛመን ዳስ ኢስ ሪሽቲክ ሱዛመን ኢስ ፋልሽ ያ ዳስ ኢስ ሪሽቲሽ ዳስ ኢስ ፋልሽ ያ አየለ ደረስ ሱዛመን አንድ ላይ ማለት እንዴት ናችሁ ሁላችሁም አንድ ላይ ብሎናል ያ Ich glaube, ja, ich lehre das. Bitte, bitte, Ayel, Ayel, bitte. Das ist nicht alle, ja. Richtig, mit Affalle, ja. Alles klar. Okay, Majemmer in Chiralle, Nantan Malasta, Bakachum, Rilu zu Gaba Gaba Evalu. Sie du, aber like ich Katalu, Share, wenn man ich Katalu, in der Katat. Ja, okay, was ist der Unterschied zwischen Telefonieren? Heute geht es um Telefongespräch. Ja, wie kann man telefonisch sprechen? Ja? Richtig verbunden, sorry. Und das betrifft Begleitung, Arif, So, richtig verbunden, telefonieren und Textnachrichten schreiben. Ja, heute geht es um so die private, informelle Telefongespräche, Nachrichten hinterlassen. Hilfe bei Verständigungsproblemen am Telefon, ein Telefonnotiz aufnehmen, Textnachrichten und Nachrichten in sozialen Netzwerken. Ja, alles klar. Okay, kannst du aber bitte gehen? So, telefonieren und anrufen, besucht die Gabunabara, telefonieren, anrufen, was sein Kalatoschnacho, wenn du am Telefon bist und sprichst mit jemandem, ja, dann kannst du sagen, ich telefoniere, ja, ich telefoniere gerade. Hey, was machst du? Hey, was machst du? Ich telefoniere gerade. Ja. So, telefonieren bedeutet also am Telefon, wenn man am Telefon spricht, ja, wenn man am Telefon etwas, wenn man redet, ja, Telefon, so, am Telefon, Seora, ich telefoniere, ja. Ich telefoniere mit meiner Familie. Hi Ritu, nenno. Ja, aber Isa, das ist ganz, ganz wichtig. Telefon ist ganz wichtig. Deswegen, ja, ich warte auf ein paar Teilnehmer, weil es ein bisschen schwer ist, mit jemandem, also ohne zu sehen, zu sprechen. Das ist wichtig. Telefonieren, was sein? So, ich telefoniere mit meiner Familie. Zum Beispiel mit, so ohne Dativ, no? Mit meiner anderen, ja, sondern meiner Familie, weil die Familie, ja, bei Nominativ mit dem, die Familie, Salone, ja, die Familie, Bethesda, die Familie, Englisch Familie, irgendwie Familie, ja, die Familie, so,
Ich telefoniere mit meiner Familie. Mit ist Dativpräposition. Ja? Weil mit Dativpräposition ist, musst du auch, ich telefoniere mit meiner Familie. Oder? So. እንዲህ እንላለን እና ቴሌፎኒየን ቀጥታ ስልክ እያወራችሁ ያለበት ስልክ መነጋገር ምን ይባላል? ቴሌፎኒየን አንሩፈን መደወል ማለት ነው። ያ አንሩፈን አኪዛቲቭ ነው፣ ኬዙ አኪዛቲቭ ነው። ኢሽ ሩፍ ዲሽ አን፣ ኢሽ ሩፈ ዲሽ አን። ግን አሁን ሲያወሩ ካያችሁ በተለይ እዚህ ሀገር ቱርኮች ምናምን ሩፈን ይጠቀማል። ሽፍት ሻን፣ ሽፍት ሻን። ያ ኢሽ ሩፈ ዲሽ አን፣ ኢሽ ሩፈ Das ist ein trennbares Verb. Trennbares Verb. Trennbares Verb. Das heißt anrufen. Ja? Trennbares Verb. By the way, ja, mir lädt so kalle. Mait schlalachu, betalei, jesari, adbisingrachin. Mahi. Mahi, ja, und live kallisch. Eju. Jesar rocho video chalu. Trennbares Verb. Betam, mirt. Takam video. Ulet video chalu. Gibtisch. Ercho. Wejeruti, salam, bialo. Quandelametas. Herzlich willkommen. So, anrufen. እዚህ ጋር አንሩፈን መደወል ማለት ነው። አንሩፈን ስለዚህ ምን እናደርጋለን? ይሄን እንቆርጠዋለን። ፕሬፊክስ አን ነው ያ። ፕሬፊክስ አን ስለሆነ ዳን ከኒው ጋር ሲሆን ስንጠቀም ለኢሽ ሩፈን አይደል? ኢሽ ሩፈን አንልም። ኢሽ ሩፈ ዲሽ አኪዛቲቭ፣ አኪዛቲቭ ያ ደስፔገ ወራ ለትልቅ ሰው ኢሽ ሩፈ ዚ አን እደውልሎታለሁ። ያ ኢሽ ሩፈ ዚ አን ያ ኢሽ ሩፈ ዚ አን ለጓደኛችን ኢሽ ሩፈ ዲሽ አን ያ ሹፍ ዲሽ አን ሹፍ ዲሽ አን ያ ሶ ቴሌፎኒየን እን አንሩፈን ያ ከነንዚ ሚሽ ቢት አንሩፈን ከነንዚ ሚሽ ቢት አንሩፈን ያ ትደው ይደውሉኛል ወይ ያ ቴሌፎኒየን ግን ቀጥታ በስልክ መነጋገር ማለት ነው። ኦኬ ይሄን ዲፈረንስ ያጣ ሰው ካለ ገብቶ ያ ባይሳ ኢሽ ቴሌፎኒየረ ሚት ማይ ኦኬ እዚህ ጋር ባይሳ አሪፍ ነው፣ አሪፍ ነው። ግን ስክሪፕት ነው ሽራይ ፌለር ዞ ግራማቲክ አምቢሲየን ያ ዳስ ቬርሽ ስ ኮሪጌን። ትዕግስት ገሰሰ ሰላም፣ ቲጂ ቲጂ ሰላም፣ አዲስ ነሽ መሰለኝ። ቲጂ ሄርስሊሽ ዊልኮምን ሱ ማን ዩቱብ ካናል ያ ሆይተ ጌቲስ ዳስ ቴሌፎን ን ሹፍ ዚ አን ያ እሽ ቴሌፎን ይረን ንሽ ነን ባይሳ ስትጽፍ እዚህ ጋር ኢሽ ቴሌፎኒረ ኢንፊኒቲቭ ቨርቡ ቴሌፎኒረ ነው። ኢንፊኒቲቭ ነው። ኮንጂጋሶ ማለት በትክክል ለኤሽ ለዱ መጠቀም ያ ያ አለስክላ አለስክላ ባህል ያ ዳስ እሽ ወርድ ዞ ፎርሽላገን ያ ዳስ ኢስ ዘር ጉድ ሻዋን ቶልስ ቪዲዮ ገማክት ያ ስፋይ ቪዲዮስ ገማክት ያ ካንሱ ሽፔተር ሻውን ሶ ኢሽ ቴሌፎኒረን የምትለው ዋይሳ እዚህ ጋር ኤንን አውጣው። ኤን አይሰራም ኮንጌት ሲደረግ። ለምሳሌ ኤር ቴሌፎኒርት ነው የሚሆነው ለኤር ያ ለእንትናችን ይወስ ነው ፐርሶናል ፕሮኖመን ሱም ባሽፊል ኤር ቴሌፎኒርት ኤል ቴሌፎኒርት ዚ ቴሌፎኒርት። ስለዚህ ለኢሽ ኢሽ ቴሌፎኒረን የምትለው ያ። ስለዚህ ቴሌፎኒረን አትልም። ሚት ማይነን አርባይት ኮሌገን ያ ዳቲቭ ፕሉራል ስለሆነ ማለት ነው። አለስክላ ስለዚህ እነዚህ ይመስላሉ። ወደ ርዕሳችን እንግባ። አሁን ብዙ ሰው ገባ እያለ ስለሆነ ማለት ነው። ዘግይታችሁ የመጣችሁ ሰብስክራይብ እያረጋችሁ ቪዲዮን ደግሞ ላይክ እያረጋችሁ ጀምሩ። ወደ ዋናው ርዕስ እንገባለን። ሶ ዚ ቮለን ኢር ፍሮይንደን አንሩፈን ሁርሱ የት ሽፒስ ዳይን ኦረን የትስ ያ ኢሽ ቴሌፎን ይረ ባይሳ ሪሽቲሽ ያ ሪሽቲሽ ትንሽ አስተካክላት ግን ሪሽቲሽ ያ ኤንን አውጣት ያ አውነ ኤን ዞ እንደዛ ነው ኮንጁጋ ሲሆን የሚሰራው። ዚ ቮለን ኢር ፍሮይንደ አንሩፈን አበር አም አንደረን ኤንደ ሜለዚሽ አይን ማን ሚት ዴም ናምን ፒተር ኦበር ሚውለ ጓደኞቻችሁ ጋር ደውሉ ፈልጋችሁ ሌላ ሰው ያነሰዋል ስልኩን። ዚዚን ፈርቪርት ቢተ ቤተ ዚዚን ፈርቪርት ኢሽ ቢን ፈርቪርት ያ ዞ ሻርት ማንዳስ ያሽ ክላውብ ፈርቪርት ያ ዶፕል ኤር ኦን ስቴ ፈርቪርት ያ ዋስ በርበተ ዳስ ዳንኤል ግመቹ ሃይ ዳኒ
ሄርሰሽ ቪልኮም ዳንያ፣ ጀርመንኛ ቋንቋ ትምህርት ላይ ነው ያረፍከው። እንኳን ደህና መጣ ብያለሁ። ሶ ኢሽ ቢን ፈርቪርት፣ ኢሽ ቢን ፈርቪርት። ያ ምን ማለት ነው? አይ አም ኮንፊውዝድ፣ ግራ ተጋብቻለሁ። ያ ኢሽ ቢን ፈርቪርት፣ ፈርቪርት። እና እንቀጥልላችሁ፣ ዚዚን ፈርቪርት፣ ምክንያቱም ሌላ ሰው ነው ስልኩን ያነሳው። ያ ዶሻናንደ ዳን Verstehen Sie, was passiert ist? Sie haben wahrscheinlich eine Nummer falsch gewählt. Ja, falsch gewählt. Und sagen Entschuldigung, ja, falsch wählen. Die Nummer wählen, malet, die Nummer wählen. Haben Sie gewählt? Haben Sie gewählt? Die Nummer wählen. ምን ማለት ነው? ቁጥሩን መምረጥ ማለት ነው። ግን እዚህ ጋር ዲያል ማድረግ ነው፣ መደወል ማለት ነው። ቬለን ያ ያ ኢሽ ቬለ ኢሽ ቬለ ዲኑማ ያ ኢሽ ሃበ ለምሳሌ ኢሽ ሃበ ዲ ፋልሸ የተሳሳተ ቁጥር ማለት ነው። ኑመር ገቬልት ያ ታሳይስት ለምሳሌ እኔ ኢሽ ሙስተ ኢሽ ሙስተ ስዋይ wählen, aber ich habe nur anstatt zwei, ich habe drei gewählt. Das heißt, ich habe falsch angerufen. Ich habe die falsche Nummer gewählt. Ja, ich habe die falsche Nummer gewählt. Nun mal das noch. Jetzt hast du den Kutter mit tau, mal das noch. Wählen, blässig, ja, die Nummer wählen, mal das Kutter mit der Wohle, mal das noch. Ja, dann sage ich, Smartphone, la, zu, an, du, so, arat, am, sit, in das, ja, sit, der Wohle, sit, ich, an, wählen, ich, bale. ይህ መጀመሪያ ማወቅ አለባችሁ። አለስ ክላያ ሀይ ሀይ ያስቱዬ ሄርሰሽ ቢልኮምን አስቱ ቤት ስታይል የዘውትር ተከታታያችን እንኳን ደህና መጣሽ። ያ ቬለን ስለዚህ እችን ደግሞ ያት ምክንያቱም አንድ ሰው ጋር ስደውሉ ሌላ ሰው ካነሳው እሽ ቢን ፈርቬርት። ሀይ አሊሳ ሄርሰሽ ቢልኮምን እሽ ቢን ፈርቬርት ያ እሽ ቢን ፈርቬርት ግራ ተጋብቻለ ለማለት ነው። ሶ ዲ ኑመር ፌለን ቬለን ማለት የቁጥር መደወል ነው። ሻበ ዲ ፋልሸ ኑመር ገቬልት ያ ሻበ ዲፋልሽ ኑመ ገቬልት ሬሽትሽ ያ ሪታ ትክክል የሰራሹ ኦኬ። ሶ ይህን አብራርቻለሁ። ዚ ሀበር ቫሻይንሊሽ አይነ ኑመ ፋሽ ገቬልት እን ዛገን ዚ ምን ትላላችሁ? ለምሳሌ ሰውየው አነሳው። ለምሳሌ አንድ ድምፅ ወፍራም ሰው ነው። እናንተ ጓደኛችሁ የሴት ጓደኛችሁ ጋር ልደውሉ ሞክራችሁ ሀይ ቤቲ ምን ትላላችሁ? እስቲ ያ እስቲ ሞክሩ። ምን ትላላችሁ? ስትነኩት እንትን አለ፣ ከዛ ሌላ ሰው አነሳው። ምንድን ነው የምትሉት? አንድ አማራጭ አለ። ኢንሾርሊ ሆንክ ሶ ኢንሾርሊ ሆንክ ሞክሩ እስቲ ፈርዙክ ማን ያ ያ ሮባ ቤስት ቤስት። ሶሪ ሶሪ ኢስ ኤንግሊሽ ግን ይጠቀማሉ። ሶሪ ኢስ ኤንግሊሽ አውዶች። ለምሳሌ አንድ ሰው ሶሪ ሊላችሁ ይችላል። ያ ያ ሶሪ ሊላችሁ ይችላል። ሮባም ያለው ትክክል ነው። ሻብ ላይደ ያ ዲ ፋልሸ ኑመር ገቬልት ዲ ብታረጋት ነው ቤስት ነው። ዲ ቫል ፋልሸ ዲ ፋልሸ ኑመር ገቬልት። ሶ ግን ምን ትላላችሁ? ቀጥታ አዞ ኢንሾሊጎንግ ኢሽ ቢን ፋልሽ ፈርቡንደን ፈርቡንደን እሽ ቢን ፋልሽ ፈርቡንደን። ይሄ እንትን ነው እሽ ቢን ይሄ ፓሲቭ ዛትስ ነው። ግን እዚህ ጋር ፓሲቭ ያው ኢንሱኩምት ወደፊት ነው የምንማረው ስለ ፓሲቭ ሴንቴንስ የምንላቸው ማለት ነው። እነሱ አሁን እሽ ቢን ፋልሽ ፈርቡንደን ማለት ቀጥታ የተሳሳተ መስመር ላይ ነው ያለሁት ማለት ነው። በቃ ፋልሽ ተገናኝቻለሁ። ያ እንሾሊሁም እሽ ቢን ፋልሽ ፈርቡንደን ሲል ተቀባዩ ማለት ነው። ተቀባዩ አንደርስታንድ ያደረገ ነው። እንሾሊሁም ይቅርታ አም ሶሪ ያ ሶ ኢሽ ቢን ፋልሽ ፈርቡንደን። ፈርቡንደን የሚለው ፈርቢንደን ከሚለው ነው የመጣው። ፈርቢንደን ኢንፊኒቲቭ ይሄ ነው። ይሄ ደግሞ ፓርቲሲፕ ስፋይ ፓስት ፎርሙ ወይም የፈርጋንገናይት ፎርሙ ምንድን ነው? ፈርቡንደን ነው። ፈርቢንደን ፈርቡንደን ያ። ስለዚህ ይሄ እንደዛ ነው። ኦደር ካንማን አውዞ ዛገን ኦደር ኢሽ ቢን ፋልሽ ገላንደት ኦደር ዶ ያ ዜሹን ሮቫ ኢሽ ቢን ፋልሽ ገላንደት ያ። እንደዚህም ማለት ይቻላል። ወይ ቤቲ ያ በጣም አሪፍ።
በጣም አሪፍ የሮባም ቨርዥን አሪፍ ነው። ይሄ ግን ጀስት ኖርማሊ አንድ ሰው ከተሳሳተባችሁ ያድናችኋል። ፋልሽ ከላንደስ ዳስ ጌት አውት ዳስ ኢስ አውት አንደር ሜ ኢንግሊሽ ካርድ። ኦኬ ስልክ ስትደውሉ ጀርመን ላይ አሁን መጀመሪያ እንደመጠን የሆነ እኔ እንደውም ትምህርት ቤት ላይ ዩኒቨርሲቲ ስንማር እንትን ብያችኋለሁ ለአስተማሪዋ እንዴት ያስከው ላይ ማለት ነው። ስትደውሉ የሆነ እንትን አለ። እስቲ ያንን ነገር እንትን ልበለው። ያ ፈርቡንደር ማለት መገናኘት ነው። እሽ ፈርቢንድ አገናኝሃለሁ ማለት ነው። ባይሳ ለምሳሌ አሁን እሽ ሞሽት ሚት ሄር ዳንኤል እሽ ፕሬሽን ስትል ያ እሽ ቴሌዚ ዶርሽ እላለሁ እመጣበታለሁ ብዬ ነው። እሽ ፈርቢንድ ማለት ነው አገናኛል ማገናኘት ማለት። ስለዚህ ፈርቢንደር ማለት መገናኘት ማለት ነው። እሽ ቢን ፋልሽ ፈርቡንደር ማለት በፓሲቭ ሴንቴንስ ነው። የተሳሳተ ወይም ደግሞ የተሳሳተ ቁጥር ደውያለሁ ፋልሽ ተገናኝቻለሁ ማለት። ስለዚህ ተሳስቻለሁ ነው በአማርኛ ስናሳጥረው። ሀይ መና ወይ ወይ እንዴት ነሽ? ሰላም ነው ወይ? ሄርስልሽ ዊልኮም እንኳን አርፍደሻል። ላይክ አርጊ፣ ሼር አርጊ። ቅጣት ነው ያ። ተንበርከኪ አልልም ያ። ኦኬ ስለዚህ እስቲ ይሄን ነገር ለመጻፍ ሞክሩ። ስልክ ስደውሉ ጀርመን ላይ ለምሳሌ የሆነ ቁጥር ደውላችሁ እና እኔ ስላጋጠመኝ ነው ባይሳ አለስክላ ከዛ እኔ ስላጋጠመኝ ነው ምንድን ነው ያደረኩት። ከዛው ያስኳት ሴትዮዋ ትለፈልፋለች እና መጀመሪያ ምንም አንደርስታንድ ነው ለማድረግ በጣም ከባድ ነው። እና እስቲ ለመጻፍ ሞክሩ። ልክ ስደውሉ አሁን የሆነ ቁጥር ብደውሉ ትመጣለች ወይ ሴትዮዋ። ልክ አሁን አገር ቤት ያለሁት ቀሪ ሰዓት ምናምን እንደምትለው ሴትዮዋ እዚህም የለመድ በተለይ በላይካ ምናምን ጠቀሙ ካላችሁ እንትን ማድረግ ትችላላችሁ። ምንድን ነው የምትለው? ዲፎን ኢነን ገቬልት ኑማር ኢስ ንሽ ፎልሽቴንሽ ቢተ ሩፍን ዚ ኖክ ማል አን። ይህን ሰምታች ታላ ያ ኤሽ ቪደር ሆል ኖክ አይን ማል ያ ኤሽ ቪደር ሆል አበል ኢሉስት ኦፍ ሽራይብን ያ ጻፉት ስ ዲፎን ኢነን ገቬልት ኑማር ኢስ ንሽ ፎልሽቴንሽ ቢተ ሩፍን ዚ ኖክ ማል አን። እስቲ ማን ነው በትክክል የሚጽፈው? ሚኮ ሚኮ ሰላም ብያለሁ፣ እንኳን ደህና መጣ። ሄርስልሽ ቪልኮመን እንኳን ደህና መጣ። ሮባን አልቻለውም። እንግዲህ ሮባ የቀደማችሁ ነው፣ ቅደሙት። ያው ሁለት የደግም ያለው ማን ነው? እስቲ ትንሽ ለመጻፍ ያስቸገራለች። ቫይስ ቶሎ በል ዲግቤልት ነው ትንሽ ራሽ ያ ነው። እኔ ያልኩትን ልገሙ ነው ያልኳቸው። እሽፒን ፋልሽ ፈርቡንደን ያ ሪታ አስቱም አሪፍ ነው፣ ግን እኔ ያልኩትን ያ ለሮባ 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 ያው ጎንበስ ብያለሁ ጎንበስ ብያለሁ። በጣም አሪፍ በጣም አሪፍ ነው። አያችሁ ዲፎን ኢነን ገቬልተ ኑማር ኢስት ፎልሽቴንሽ ብለዋል፣ ግን ኢስ ንሽ ፎልሽቴንሽ ያ እዚህ ጋር ልጻፍላችሁ። እኔ ማለት ነው ትምህርት ቤት እንደዛ አንድ ጊዜ አስተማሪዋ እራሱ አላሰበችውም እና ሳቀች። እንዴት ያስከዋለች? እኔ ድምፅ ኮፒ ያደርጋለሁ ስላት ሳቀች እና ዲፎን ኢነን ገቬልተ ኑማ ኢስት ንሽት ፎልሽቴንሽ ቢተ ሩፈን ዚ ኖክ ማል አን አን ሩፈን ያ ቢተ ሩፈን ዚ ኖክ ማል አን። አያፊት ሮባ አልተሳሳትኩም ብለህ ንሽትን ብቻ ነው ያ ዜርሹን። በጣም አሪፍ ያ ሮባ አሪፍ ነው። ዲ ፎን ኢነን ያ ዳሳስ ዲ ኑመር ፎን ኢነን ገቬልተ ኑመር ማለት ከእርሶ የተደወለው ቁጥር ትክክል ሙሉ አይደለም። ፎልሽቴንሽ ማለት ሙሉ ማለት ኮምፕሌት ማለት ነው። ዘ ነምበር ዩ ዳይል ኢስ ኖት ኮምፕሌት ፕሊዝ ትራይ አገን እንግሊሽ ያ ዘ ነምበር ዩ ዳይልድ ኢስ ኖት ኮምፕሌት ፕሊዝ ትራይ አገን። ሶ ዲ ፎን ዲ በዶይተት ይሄን ያሳየው ኑመር ነው። ዲ ኑመር ያ ዲ ፎን ኢነን ገቬልተ ኑመር ገቬልተ ኑመር ዳያልድ ማለት ነው። ቬለን ብያቸው መደወል ማለት ነው። ከእርሶ ኢነን ማለት ፎን ኢነን የሆነው ለምንድን ነው? ሶሪ ፎን ነው እዚህ ጋር ምንድን ነው? ዳቲቭ ስለሆነ ፎን ኢነን ከእርሶ የተደወለው ቁጥር ዲ ፎን ኢነን ገቬልተ ኑመር ኢስ ንሽ ፎልሽቴንሽ ፎልሽቴንሽ በዶደት ንሽ ኮምፕሌት ያ ዳስ ሃይስ ኤስ ፌለን ኖህ አንፓ አዞ ቁጥሮች ይጎላሉ ያ so die von ihnen gewählte nummer ist nicht vollständig bitte rufen sie noch mal an mokuye salam biyalo ganni salam ganni arfedeshal mokuna ganni like argachu share argu ya mokuye wendime salam no boy
So, die von Ihnen gewählte Nummer ist nicht vollständig. Bitte rufen Sie nochmal an. Irgendwann ist es am Tag. Okay. Bitte am oder Topikachen oder One Topikachen. Entschuldigung, ich bin falsch verbunden bemalet. Mekatalichalal. So, wie sind Sie zu erreichen? So, und jetzt noch, also, okay, alles klar, Danny. Okay, እነዚህ ነገሮች ያቸው ይታያቸዋል ይመስለኛል። እዚህ ጋር ich bin መጻፍ ትችላላችሁ። ባይ ዘ ወይ ጠቃሚ ነገር ስለሆነ እየጻፋችሁ ich bin ጥያቄ ስለምጠይቃችሁ ቴሌፎንሽ ich bin ቴሌፎንሽ unter der Nummer die Nummer ነው ግን እዚህ ጋር die Nummer ነው ግን እዚህ ጋር ዳቲቭ ስለሆነ unter ያ በዚህ ቁጥር ብላብላብላ ሱ ኤራይሽን ያ አይነት ዚጋ እሽ ቢን ቴሌፎኒሽ ኡንተር ደ ኑማ ሱ ኤራይሽን እንዲህ ማለት ትችላላችሁ። እኔ በዚህ ቁጥር እገኛለሁ። ለምሳሌ 015 ብላብላብላ ያ እሽ ቢን ቴሌፎኒሽ። ቴሌፎኒሽ ምን ማለት ነው? ቴሌፎኒሽ ማለት ቴሌፎን ስልክ ነው። በስልክ ማለት ነው። ቴሌፎኒሽ ያ ፐር ኢሜል ያ ፐር ኢሜል ቴሌፎኒሽ ስንል በስልክ ማለት ich bin telefonisch unter der Nummer zu erreichen መገኘት ማለት በስልክ ለምሳሌ wie sind zu wie bist du erreichen also እንዴት ነው እንዴት ልትገኙ ትችላላችሁ ያ wie sind sie zu erreichen ja oder wie bist du zu erreichen እንዴት ልናገኝ እንችላለን wann und wie kann ihr Gesprächspartner sie das nächste Mal am besten erreichen, kontaktieren. Ja, sind Sie telefonisch zu erreichen? Lamsale, besilka genialo, sind Sie telefonisch erreichen? Belaschen wir dich schon. Ich bin telefonisch unter der Nummer nam zu erreichen. Ja, by the way, Büro chen da Sie itala yo am toch sitzafu. Kala genialo, da Sie marak chalalachu. Besilka genialo, ich bin telefonisch unter der Nummer, bla bla, zu erreichen. Ja, zu erreichen, jemanden malet, ሰውን በስልክ ማግኘት ማለት ነው። ሱ ኤራይሽን ያ መድረስ ማግኘት ማለት ነው። ሱ ኤራይሽን ሱ ሁልጊዜ አብራነች ኢስቢን ቴሌፎንሽ በስልክ እገኛለሁ። ያ ለምሳሌ ኢስቢን ቴሌፎንሽ ሽቬር ይሄ ራሱ እንደዚህ ሳደርግላችሁ ራሱ ለነው ለማለት ነው። እሺ ሽቬር ሱ ኤራይሽን እዚህ ጋር ያችሁ ደግሞ ich bin telefonisch schwer zu erreichen. Also, das heißt, Sie können mich nicht anrufen. Ich bin sehr beschäftigt. Ja, ich habe keine Zeit. Ja, Sie können können Sie gerne mich per E-Mail kontaktieren. Das ist andere Möglichkeit. Hier, ich bin telefonisch schwer zu erreichen. Bedeutet, besser gar nicht gehen. Ich bin sehr beschäftigt. Ja? Ich bin beschäftigt. Es ist schwer zu erreichen. It's difficult to reach me per telephone. Well, ich bin telefonisch schwer zu erreichen. Ehe und Internet. Ich bin alles klar, Baisa. Okay. So, ich bin telefonisch. Ich bin telefonisch. Lila Example Statue. Abends am besten. Am besten zu erreichen. Es ist mein Mal, das ist nicht. Wenn Sie mal ich bin telefonisch. Ich bin telefonisch abends. Am besten zu erreichen. Ja? Telefonisch abends. Das heißt, ich habe den ganzen Tag habe ich keine Zeit. Ja? Ich bin auf der Arbeit. Also, ich bin. Zum Beispiel unterwegs kann man auch sagen, ich bin abends am besten erreichbar. Sehr schön. Erreichbar, auch in Swiss AV, Adjektiv. Ja, erreichbar malet, andu, ja, Adjektiv Form. So ein Adjektiv Uccallo, Adjektiv Uccallo, wo das die Metabatalen, Tederraschen in Besselk, genial und normal. So, die haben beide gleiche Bedeutung. Also, Lemsari Mügel. Essen, Narle, Essbar.
ካልኩኝ የሚበላ ማለት ነው። ባር የሚለው አብጀክቲቭ ያደርገዋል። ኤስ ባር የሚበላ ማክ ባር የሚሰራ ወደፊት እንመጣበታለን። ሮባ ዳስ ኢዝ ቨሪ ጉድ ሶ ኢሽ ቢ ቴሌፎንሽ አቨንስ አም ቤስተን ሱ ኤራይሽን ያ እንደዚህ ማታ ነው ሁልጊዜ ልገኝ የሚችለው በስልክ ቴሌፎንሽ አም አቨንስ ማታ ሊያገኙ ይችላሉ ማለት ነው። ኦኬ ሌላ ምክንያቱም አንዳንድ እንደዚህ ፖስታ ላይ ምናምን ነገር ይደርሳቸዋል እና እንደዚህ አይነት ነገሮች አሉ በብዛት የአምት የቢሮ ደብዳቤዎች ላይ ይመጡብላቸዋል። እነሱንም እናያቸዋለን። ኦኬ ሌላው እዚህ ምክንያቱም እነዚህ አንድ በአንድ ማሳየት ስላለብኝ ነው። በጣም ወሳኝ ናቸው። እዚህ ከነን ዚህ ከሚሽ አዎ ገርነ አፍ ደም ሄንዲ አንጉፍን ሶ ባስ በዶይተት ሄንዲ ባስ በዶይተት ሄንዲ በዶይተት ሶ ሞቢል ቴሌፎን ያ ጀርመንኛ ላይ ሄንዲ የሚባለው ስልክ ሴልፎን የሚባለው ሴልፎን በእንግሊዝኛ የሚባለው በጀርመንኛ ሄንዲ ሞቢል ቴሌፎን ያ ሞቢል ተንቀሳቃሽ ማለት ሞቢል ቴሌፎን ኢስ ክላሽ ዊዝ ሄንዲ ሞቢል ቴሌፎን ሄንዲ ይባላል በጀርመንኛ ማይነ ሄንዲ ኑማ ሞቢል ያ ዚ ኮንን ሚሽ ኦፍ ማይንም ሄንዲ ቢስተንስ ኤራሽን ጉድ ዚ ኮንን ሚሽ ያ እዚህ ጋር አንሩፈን ምን ማለት ነው? ዚህ ከነን ሚሽ አው ገርነ ኦፍ ዴም ሄንዲ አንሩፈን ስልክ ሞባይል ስልክ ላይ መደወል ይችላሉ። ዚህ ከነን ሚሽ ያ አንሩፈን ያ ምንድነው? አንሩፈን አኩዚቲቭ ነው ብያቸዋለሁ። አኩዚቲቭ ስለሆነ ሚሽ ዲሽ ዚ ነው የሚጠቀሙ። ስለዚህ ዚ ከነን ሚሽ አው ገርነ ኦፍ ዴም ሄንዲ አንሩፈን ያ በስልኬ ሞባይል ላይ ሊደውሉ ይችላሉ። ከዛ ደግሞ እንዴት ትላላችሁ? ማይነ ሄንዲ ኑመር ኢስት ማይነ ማይነ ትላላችሁ ባይ ዲ ኑመር ዲ ስለሆነ ኑመር ማይ ማይነስ እንደ ማይነ ነው የምጠቀመው ዲ ስለሆነ ማይነ ሄንዲ ኑመር ያ ማይነ ሄንዲ ኑመር። እዚህ ጋር አንዳንድ ሰው ለምሳሌ ትንሽ ግራ ሊገባው ይችላል። ኮምፖዚታ የሚባል ነገር አለ። ምክንያቱም አርቲክል ላይ ሁለተኛው ነው የምንይዘው። ሁለተኛው ለምሳሌ ኑመር ምንድን ነው? አርቲክሉ ኑመር ዲ ነው። ሄንዲ ዳስ ነው። አያችሁት? ስለዚህ አሁን ኮምፓውንድ ልናደርግ ነው። አንድ ላይ ስናደርገው ይሄ ዳስ ሄንዲ ነው፣ ዲ ኑመር ያ ሱዛመን ሄንዲ የሞባይል ቁጥር ማለት ነው። አርቲክላቸው ግን የተለያየ ነው። ነገር ግን በጀርመን ሕግ የመጀመሪያውን አርቲክል ኤክስ ታደርጉና ይሄን ነው የምትወስዱት። የሁለተኛው የዚችን ትወስዳላችሁ። ላ ስለዚህ ምን ይሆናል ማለት ዲ ሄንዲ ኑመር ዲ ስለሆነ ምን ሆነ ማይነ ዲ ስለሆነ ማይነ ሄንዲ ኑመር ሆነ። አለስ ክላያ ሪሽቲሽ ገናው ገኒ አያችሁ እዚህ ጋር ማይነ ሄንዲ ኑመር ብላችሁ ትላላችሁ። ለምሳሌ ፎርማል ከሆነ ኢስት ማለት ትችላላችሁ። ማይነ ሄንዲ ኑመር ኢስት ለጓደኞቻችሁ እንደዛ ልትሉ ትችላላችሁ። ነገር ግን ለምሳሌ ለአሪፍ ጀርመንኛ ማለት ከፈለጋችሁ ላውተት ያ ላውተት ተጠቀሙ። ሲተጠቀሙት ኢስት ሳይሆን ማይነ ሄንዲ ኑመር ላውተት አሪፍ የሆነ ቅመም ትጨምሩበታላችሁ ቋንቋው ላይ። ሰው ማይን ሄንዲ ኑመር ላውተት ስትል ፎርሜል ፎርሜልሽ ነው። በዛ ላይ የተመራጭ ቋንቋ ነው። የቋንቋ ችሎታችሁንም ለማሳየት ይረዳል እና አሪፍ ነው። እንደነገርኳችሁ ኮምፖዚታ እንደዛ ነው። የሁለተኛውን የምንወስድ ሁልጊዜ ያ ሃንድ ሾ እንደዚህ ዲ ሃንድ ሾ ያ እንዲያደረገን እንትን እንላለን። ስለዚህ ዳስ ሄንዲ ዲ ኑማ ሶ ሱዛመን ሶ ዲ ሄንዲ ኑማ ቫይል ሁለተኛውን ስለምንወስደው ማለት ነው። አለስ ክላር ያ በጣም አሪፍ። ኦኬ እስቲ አሁን ቫስ ኢስ ዳይን ፕሮብሌም ባይ ቴሌፎን ያ ቫስ ኢስ ኧር ፕሮብሌም እስቲ ትንሽ ኮሜንት ከእናንተ ልውሰድ። ምንድን ነው ችግሩ? ያ ምንድን ነው ስልክ ስናወራ ለምንድን ነው የሚከብደን? ቫስ ታይም ፕሮብሌም ለምሳሌ ችግራችሁ ምንድን ነው? ስልክ ስታወሩ ምንድን ነው የሚከብደው? እስቲ ኮሜንት አድርጉ። እስቲ ኮሜንት
አብዱ የስራ ሚስጥር ይታስቃይ ሄንዲ ኔትወርክ አብዱ ከአዲስ አበባ ላይቭ እየተከታተለ የሚገኝ ልጅ ነው። አብዱ ዶን አብዱ ያ እስቲ ቫሲስ ዳስ ፕሮብሌም ቫሲስ ዳስ ፕሮብሌም ያ ባይም ቴል ዲ በግሩሲንግስ ኤምፕሮይም ፎን ፊለን ያ ኦኬ ሮባ ምናለ በግሩሱንግ ያ በግሩሱንግ ያ ያው በግሩሱም ባይ ዘ ወይ ይሄንን በዛሬ ብቻ አልፈታውም። ሰኞ በደንብ ደግሞ በሌላ ለምክንያቱም በጣም ወሳኝ ነው፣ ብዙ ሰው ስለሚቸገር። እሺ ሌላስ? ሮባ በግሩሱም ብሏል። በግሩሱም ማለት ሰላምታ ላይ፣ ሰላምታ ላይ በጣም ቀጥታ እሱን እንመጣበታለን። እኔም በግል ያጋጠመኝ ነገር ስላለ ነው። እስቲ ሌሎቻችሁስ ቫሲስ ዳስ ፕሮብሌም ወይም ቴሌፎን ይርን ወይም ማን ቴሌፎን ይርት ያ ምንድን ነው ቫዚን ዲ ፕሮብሌም? የቱ ጋር ነው ትንሽ እንትን የሚልባችሁ ግራ የሚገባችሁ? ያው ቋንቋው ክብደት እንዳለ ማለት ነው። ያው ሲያወሩ እነሱ የተለያየ አክሰንት ነው ያለው ምናምን ሽፋይስ ሽፋይስ እሽካ እንዳስ ናክ ፎል ሲየን ያ ግን እንትን በሉ እስቲ ኦኬ። እሺ አርቲክል ያ አርቲክል ኦኬ። ለምሳሌ ሚት ዴር ሄንዲ ምናምን ኦኬ። እነሱን ችግር የለው አንደርስታንድ ያደረጉታል። ገኒ ግን ያው አስተካክለው ነው የሚሰሙን። እኛ አሁን ቮሩም ጌት ኤስ ነው ጨዋታ። ወዴት ነው የልጅ ምን ሊለኝ ፈልጎ ነው ብሎ አንደርስታንድ ያደርጉናል። ለምን አስተካክለው እንደሚሰሙን እርግጠኛ ናቸው። ምክንያቱም ቋንቋቸውን ሪስፔክት ስላላቸው አፕሪሼት ያደርጋሉ። ኤቭሪ ጀርመናዊ ቋንቋ እንግሊዝኛ ፐርፌክት ይችላሉ በብዛት አብዛኛው ካያችሁ። እንደውም ያው ፈን ይሰራል ካያችሁ፣ እና ፈን ይሰራል ካያችሁ አሁን ቲክቶክ ላይ ምናምን ካያችሁ excuse me do you speak english where is the train station ሲሉ little bit ብሎ የሚገርም እንግሊዘኛ ነው የሚያወሩት። ኦኬ ቤዛ ኦኬ። ስለዚህ so her first name እና ለምን ለቋንቋቸው ሪስፔክት ስላላቸው ነው። ያ ግን ለህን ያ ያ ትክክል ገኒ ልክ ነሽ። ኦኬ እነዚህ ጠቅሳቸዋለሁ። ኦኬ ሌሎችን እመለስባቸዋለሁ፣ ጊዜ አልወስድም። ሶ በግሩሱንግ ላይ በግሩሱንግ ላይ ቮራፍ ማን በአክትን ዞን ማን ሙስ አዞ በግሩሱንግ ሰላምታ ላይ እሺ፣ አንድ ልቀበል ያ ኦኬ፣ እመጣበታለሁ። አየለ አሁን በግሩሱንግ ላይ በጣም እንትን ያስፈልጋል ማለት አንደኛ እዚህ ጋር ፕሪቫት ፕሪቫት ለምሳሌ ፕሪቫት የሚባል ፕሪቫት ግሽፕሬሽ ወደዚህ ይመጣበታሉ። ፕሪቫት ግሽፕሬሽ ማለት የግል ከጓደኞቻችን ጋር የምናወራው ማለት ነው። መጨባበት ኦኬ። አሁን እና እዚህ ጋር ፕሪቫት እና ፎርሜልሽ አለ። ፎርሜልሽ ደግሞ ያው ፎርሜል ፎርሜል ማለት ኖርማል ሰላምታ ነው። ሮባ እንዳለው በግሩሲንግ ላይ እመጣለሁ ሌሎቻችሁን ጥያቄዎች ላይ አሁን እንትን መልስ። በግሩሲንግ ላይ በግሩሲንግ ላይ ምንድን ነው ሁልጊዜ ያ ሁልጊዜ የፈለገ ባትሳሳቱ ይመረጣል፣ በተለይ ስታወሩ። ምክንያቱም ቢሮዎች ጋር ምን ጋር ስደውሉ ከጓደኞቻችሁ ውጭ ቢተር ኢማን ዜትስም ዚ ተጠቀሙ። በቃ ያ ዚን ለመጠቀም ሞክሮ ያ ስትጠቀሙ ደግሞ አሪፍ ቋንቋ ልንገራችሁ። ለምሳሌ እኔ ለምሳሌ ማሪዮት ሆቴል ፍራንክፈርት ነው የምሰራው። ለምሳሌ ሪሴፕሽን ላይ ነው የምሰራው እና እንትን አለ ለምሳሌ አለ ለምሳሌ ሄርሲሽ ቪልኮመን ለምሳሌ ማሪዮት ፍራንክፈርት ሆቴል ቫስካንሽ ፖዚቲውን ብዬ ቀጥታም ደግሞ አወራው እንትን ነው ዚ ለምን እዚህ ጋር አታውቁትም። ኢፍ ዩ ዶንት ኖው ሰውየውን ካላወቃችሁት በዚህ ነው መጠቀም ያለባችሁ። እና ሌላ ቀላል ለምሳሌ ፕራክቲስ ዶክተር ዳንኤል ጉትን ታክ ይለኛል። አሮባ ሲለኝ ቀጥታ ሽን ጉትን ታክ እስኪ እችን ተጠቀሙበት። እውነቴን ነው ሽንን እኔ በጣም በቃ ጉትን አሎ ጉትን ታክ ብላችሁ አለ። ድፍረት ያስፈልጋል። ያ ድፍረት ያስፈልጋል። ሽን ጉትን ታክ ሽኑ ጉት እኔ አሁን እንደዚህ ነው የማወራው። በቃ ሽኑ ጉትን ታግ ዳንኤል ሄር ኦር ዳንኤል ሄር እሽ ምሽት እሽ ቡደ ጌርነ ሚት ሄረን ሽናይደር ስፕሬሽን ዞባስ
እንዲህ ብላችሁ የመጀመሪያዋ እንትን ነች፣ ወሳኝ ነች። መጀመሪያ የምትናገራት እዛ ጋር የሚቀበላችሁ ሰው አያችሁ ምናምንና እንደ በስልክ ሁሉ እንትን ይታያል ይባላል እኮ ሳይኮሎጂካሊ። አንድ ሰውን ተኝቶ ነው የሚያወራው፣ ተቀምጦ ነው የሚያወራው፣ እየሳቀ ነው የሚያወራው፣ ተናዶ ነው የሚያወራው። ሰውን ፒክቸራይዝ ማድረግ ይቻላል ይባላል፣ በኮሚኒኬሽን ትምህርት ማለት ነው። ያ ስለዚህ እንደዚህ የመጀመሪያው በቃ መግቢያው በቃ መግቢያው ወሳኝ ነች። ስትገቡ ስልክ ላይ አትፍሩ፣ መድፈር አለባችሁ። ኤጋል የትኛውም አይነት አክሰንት ይኖራችሁ ሽን ጉትን ታግ ዳንኤል ሄር ሽ ቡደ ጌለ ሄር ኦር ሚት ፍራው ቤከር ሽፕሬሽን ያ እንደዚህ ለቀያው ቀላል መግቢያ ነው። ብዙ አይነት መግቢያዎችን እንማራለን እና በግሩሲንግ ላይ ጉትን ታግ ፎርሜሊውን ተጠቀሙ። ሀይ ብላችሁ እንዳትገቡ አደራ። ሶ ሽን ጉትን ታግ፣ ይሄ ደግሞ በቃ ያ አይንም ቡንደንት ሹን ጉትንታግ እንዲህ ያላችሁ መግባት ትችላላችሁ። እቺ በጣም አሪፍ ነች። ጉትንታግ ጉትን ሞርገን ጠዋት ከሆነ ጉትን አበንድ ማይናሜስት ብላምና ብላችሁ ስትገቡ ጥሩ ነው። ስማችሁን አስተዋውቁ። ፎርናም ናክናም ኢማ ያ እሱም ቢስ ናክናም ይሏችኋል። ያን ሁሉ ከምትክዱ ዳንኤል ኢስ ማይ ናም ኦር ዳንኤል ደሱ ኢስ ማይ ናም ሽፒን ብላ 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 እንደዚህ እንደዚህ ያ ከዛ ቮሩም ጌት ኤስ ስለምንድን ነው ይሏቸዋል። ኤስ ጌት ስለምንድን ነው ስለ እንትን ከመነጋገር እፈልጋለሁ ብላችሁ ትሄዳላችሁ። ስለዚህ በግሩሲንግ ማንሙስ አውፍ ፋሰን ሮባ ትክክል ነው። አርቲክል ካይነ ዞርገ ጀርመኖች ሁሉ ይሳሳታሉ። በትክክል ነው ነገራ ይሳሳታሉ። ለምሳሌ አንዴ ዴር ነው ወይስ ዳስ ቪሩስ የሚባለው ባይ ዘ ወይ ቤቼስ ሪሽተሽ ዴር ኦር ዳስ ቪሩስ ኮሮና ቪሩስ እንባል ኮሮና ኮሮና ቪሩስ ሃይ አቢ ሰላም ነው ወይ እንዴት ነው? ለምሳሌ ኮሮና ቪሩስ ያ ዴር ኦር ዳስ ቪሩስ ለምሳሌ ዳስ ቪሩስ ኦኬ፣ ሮባ ዳስ ቪሩስ ኦኬ። አትጨነቁ አርቲክል ላይ ምክንያቱም ጀርመን ዳስ ኦኬ ትላላችሁ። ያ ኢኮንታ ፍራገን ያ ካንሱ ጌርነ ፍራገን ባይደዚን ሪሽትሽ ዴሩም ዳስ ትክክላችሁ። ሁለቱ ያ እስኪት ፊል አውስ ናምን አሁን ናት ዳስ አላችሁ ትክክላችሁ። ዴርም ያለ ሰው ትክክል ነው። ኢቨን ጀርመኖች ሁሉ አንዳንድ ይጠፋችኋል። እውነቴ ነው። ቢሮ ውስጥ አንዴ ፍራይንሊንግ ዲንስት ስሰራ ምናለኝ እንትን ይሄ ነገር ምንድነው የሚባለው ኮሚኒኬቲቭ ነው የሚባለው። እኔ የዛ ሰዓት ግራመር እየተማርኩ ነው እና እሱ ረስቶታል፣ ገና ሃይ ስኩል እያለ ረስቶታል። እኔ ግን ነገርኩት። ያ ማለት እሱ ጀርመንኛ አያውቅም ማለት አይደለም፣ ግን ዶች ነው። አያችሁ እና ስህተት ይመጣል። ገኒ አርቲክል ካይነ ዞርገ እስኪስተካከል አርገ እንትን ብላችሁ ተናገሩ። እነሱ አንደርስታንድ ያደርጋሉ። ኦኬ ሶ ሀር ፈርስት ቴን ከባድ ነው። ካልተረዳችሁ ለሚረዳ ሰው ስጡ። ነገር ግን ያ ማለት ግን ሁሌ ስልክ መፍራት አለባችሁ ማለት አይደለም። ያ ፓሳው ሁልጊዜ ስልክ መፍራት የለባችሁ። ምክንያቱም የፈለገ ነገር ላውድ ስፒከር ላይ አድርጋችሁ ለመስማት ሞክሩ። ምክንያቱም ያለበዛ ድፍረት አይኖራችሁም። ያ ድፍረት አይኖራችሁም ዝም ብላችሁ አንደርስታንድ ለማድረግ። ሰውየው ብዙ ነገር ቢያወራ እናንተ የሆነ የተወሰነ ነገር ለመቅሰም ሞክሩ። ቃላቶች ውሰዱ። ኦኬ በሰፊ እንመጣበታለን። እንትን እንዳይ ትምህርታችን በሰፊ እንመጣበታለን። ግን ስልክ ሳወራ ችግሬ ምንድን ነው ብላችሁ እንትን በሉት። ሰኞ እንነጋገርበታለን። ምንድን ነው የሚቸግረኝ ሳወራ? እሱን ነጥብ አምጡት፣ እናወራበታለን። ኦኬ ሌላው እንደዚህ አይነት ነገር አይታችሁ ሊሆን ይችላል። ለምሳሌ ኢን ድሪንግን ደን ፌለን ኢን ከንዚልሽ አው ኢንተር ዴር ሉማ ሁልጊዜ ይችን ብሪፍም ስትጽፉ የሆነ ፈተና ላይ ቢያንስም እንደዚህ ተጠቀሙ። ኢንተር ዴር ሉማ ኢንተር ዲ ሉማ አትበሉ። ኦኬ ኢንተር ዴር ሉማ ኤራይሽን። ኦኬ እችን ላብራራ ምን ማለት ነች? ድሪንግ ን ፌለን ድሪንግ ፌል ዴር ፋል ዴር ፋል ፋል ከዚህ በፊት አስረድቻለሁ። ኬዝ ማለት ነው ጉዳይ ብዙ ሲሆን ጉዳዮች ሲሆን ደግሞ ዲ ፌለን
Ja, das ist Mehrzahl Form, Plural Form Meno, der Fall, Singular. Ja? So, in Dativ dringenden Fällen, mit malen, wenn sehr, sehr, wenn etwas sehr, sehr wichtig ist, wenn können Sie mich auch unter der Nummer erreichen. Wenn Sie gut reagieren, dann bitte auch nach der Wohnung. Das bedeutet, in dringenden Fällen, ja, aber sie hat da kaum, ja, ihr gibt die Kalone, was da kann, alles. Also, sie in dringenden Fällen sind da bauen, ich gebe das an, weil so ist so eine Tagurto, Emergency, Notfall, weil im Demo, wenn etwas sehr wichtig ist, ja, in dringenden Fällen können Sie mich wieder unter der Nummer erreichen. Wenn Sie gut sind, lernen Sie mich wieder. Wenn Sie, und Sie, und mal schreiben Sie, Lela, Sie können, መጻፍ ትችላላችሁ። እዚህ ኮን የሚገር ነው ያመለጣችሁ። ደግሞ ቪዲዮ ወደኋላ ተመለሳችሁ አይነ ኤስኤምኤስ ሺከን አያችሁት። እዚህ ጋር ዚከን የሚል አይነ ኤስኤምኤስ ሺከን። እዚህ ጋር ሺከን ዳቲቭ ነው። ሺከ ኢነን ሺከ ዲር ነው የምንለው። ኦኬ፣ ዳቲቭ ነው። ሺከ ዲሽ አንልም፣ ዳቲቭ ነው። ዚከን ሚር አይነ ዲኤስኤምኤስ አይነ ኤስኤምኤስ ሺከን ኤስኤምኤስ ዲ አርቲክሉ ሶ ዚ ከንን ሚር አይን ኤስኤምኤስ ሽከን ቴክስት መላክ ትችላለን። ቴክስት መላክ ትችላላችሁ ይላል። ያ ኦኬ። እነዚህ ዴር ፋል ዲ ፌለን ዲንገል ደር ፌለን ማለት ብዙ ጊዜ ደብዳቤ ላይ ራሱ ታነብታላችሁ። የጀርመን ደብዳቤ ላይ ከታች ይጻፋል፣ ከታች ይጻፋል። እሱ ላይ እንትን እላለን። በዚህ አጋጣሚ ትንሽ ላይት የሆነ ላይት የሆነች ፎርም አመጣና ፎርሙላር አውስፊለን እንለማመዳለን። እሺ፣ አይ ፕሮሚስ ፈርስት ፕሬሽር እንትን አደርጋለሁ። ፈርስት ፖክን በቃ እንትን ፎርም ትንሽ አምጥቼ ከሌቭላችን ጋር የሚነጻጸር ከባድ ሳይሆን ብዙ ሰው ፎርም መሙላት እየተቸገረ ነው። አንዳንድ መሰረታዊ ነገሮችን አብረን ፎርም አምጥቼ ከቻልን በላፕቶፕ አድርጌ የሆነ አዲስ ፎርም አምጥቼ ፎርም እንዴት እንደምንሞላ ቤዚክ ነገሮችን እንዴት እንደምንሞላ እንማራለን። እና እሱ በጣም ወሳኝ ነው። ለምን ብዙ ሰው እየተቸገረ ስለሆነ ማለት ነው። ያ ኦኬ። ዴር አንሩፍ ዳያንት ወርከር ዴር አንሩፍ ኦኬ። ዴር ቃላቶች ትንሽ እንትንበል ዲ ሜል ቦክስ ኦኬ። ሁለት ቃላቶች አሉ እዚህ ጋር። ዴር አንሩፍ ዳያንት ወርከር በጀርመንኛ አቤ ይባላል። አቤ አቤ የሚላሉ በቱርክኛ ደግሞ ወንድሜ ማለት ነው። አቤ ከሰማችሁ አቤ እና አቤ ነው የሚሉት እነሱ። ግን ይሄ አቤ ያ ሶ ዴር አንሩፍ በአንትወርተን ዴር አንትሩፍ አንሩፍ በአንትወርተን ይሄን የሚያውቅ ሰው አለ? እስኪ ምን ምንድን ነው? ፍጥነት ፍጥነት እስኪ ፍጥነት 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 እስቲ ሮማን ቀደሙት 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 ዴር አንሩፍ በአንትወርተን ኦር አቤ ዜር ጉድ ዜር ጉድ ዶን ተሳስታል። ሮማን አልቀደማችሁት እንዳልኳችሁ አንሰሪንግ ማሽን ነው። ያው አንሩፍ በአንትወርተን ማለት የሚመልስ የስልክ መላሽ። ባይ ዘ ዌይ ዲ ሜል ቦክስ ሁለቱ ምንድን ነው ልዩነታችሁ? ዋስ ኢስ ዴር ኦንተርሺት እዚህ ጋ አንሩፍ በአንትወርተን አንሩፍ በአንትወርተን ዴር አቤ ኒምት አውቶማቲሽ ቴሌፎኒሽ ናክሪሽተን አውፍ ያ ዳስ ኒምት ይሄ ምንድን ነው? አውቶማቲሽ በቃ እዚህ ጋ ከምጽፍላችሁ ላብራራላችሁ። ሰው ኒምት አውቶማቲሽ ቴሌፎኒሽን ናክሪሽተን አውፍ ናክሪሽት ታውቃላችሁ። ናክሪሽት ምን ማለት ነው? ዜና ማለት ነው። ናክሪሽት ዜና ነው። ናክሪሽተን ዜናዎች፣ ኒውስ ማለት ነው። በሌላው በጀርመንኛ ደግሞ ሜሴጅ ማለት ነው። ሜሴጅ ለምሳሌ ስልካችሁ ላይ ስማርት ፎናችሁ ላይ የምታዩት ሁሉ ናክሪሽተን ያ ሻባ ናክሪሽት በኮም ካልኩኝ አይ ሃቭ ሪሲቭድ ሜሴጅ ሜሴጅ አገኘ ያ ሻብ ናክሪሽት። ስለዚህ ናክሪሽተን እንደዛ ነው። ይሄ ምን የሚያደርገው ዴር አንሩፍ በያንት ወርተር ኒንት ናክሪሽተን አውፍ እዚህ ጋር ያሽት ኒንት ናክሪሽተን አውፍ
Was bedeutet aufnehmen? Ist aufnehmen ምን ማለት ነው? አፍኔመን ምንድን ነው? አውቶማቲሽ ይቀዳል ማለት ይሄ እንዴት ነው? ያለው ስልክ የለም ስደውሉ፣ ባለ ለምሳሌ አለቃ ሊሆን ይችላል፣ ባለ ጉዳይ የምትሄዱበት ሊሆን ይችላል። እሱ ከሌለ ምንድን ነው? እባኮትን መልእክት ያስቀምጡ ምናምን ትላለች ማሽኗ። ምንድን ነው? አንሰሪንግ ማሽን ማለት ነው። ይተዋል፣ ያ ይተዋል። ያ አንሰሪንግ ማሽን ወይም ድምፅ መልእክት ተቀባይ ደር አንሩፍ በአንት ፎተር ፌስት ኔትስ ላይ ነው የምታገኘው። ፌስት ኔትስ ማለት ያው የሞባይል ያልሆነ የቢሮ ስልክ ላይ ማለት ነው፣ ወይም ቤታችሁ ሊሆን ይችላል። የስልክ ቀፎ የለም እሱ ላይ የሚወስደው አንሩፍ በአንት ፎተር ቢሮ ውስጥ በብዛት። ያ አውፍኔመን ማለት መቅዳት ማለት ነው። ባይ ዘ ዌይ አውፍኔመን ብዶደት መቅዳት ነው። አይ ኒምት አውፍ ትሬን ቫረስ ቨርብ ነው። ትሬን ቫረስ ቨርብ ለሁለት የሚከፈል ነው። እዚህ ጋር አውፍኔመን አያችሁት? አውፍኔመን ሶ ኒምት አውፍ ያ ደር አንሩፍ በአንት ፎተር ኒምት ናክሪሽተን አውፍ ታሳይስ ቴሌፎንሽ ቴሌፎንሽ አውቶማቲሽ ኢንትሮዲንግ አውቶማቲሽ ኢስ ቪርድ አውፍ ገኖምን አውቶማቲሽ ዲ ናክሪሽተን ቪርደን አውፍ ገኖምን ያ አውፍ ኔመን በዶይተት በአማርኛ መቅዳት ማለት ነው። አንድ ድምፅ ለመቅዳት ያ ለምሳሌ እሽ ኔመ አውፍ ያ እሽ ኔሽ ቲም አውፍ ለምሳሌ ድምፅ ቀዳለሁ። ዞባስ ካንሱ ዜትስ አውፍ ሁን ሶ ዴር አንሩፍ በአንት ፎርተን ሜልቦክስ ኢስ ግላይሽ die Mailbox ist gleich, aber Mailbox ist nur auf dem Handy. Ja, auf dem Handy. Mailbox ist ein Zirkel, kann ich auch tun. Man hat das gerade mal schon. Masi, ja. Ja, aufnehmen wird am Usain. Ich mag das. Dimse mag das aufnehmen, dann mit Ball. Weil so, buzoinet, aufnehmen, buzoinet, Trigumallo. Bezi Kontext, gell? Auf dem Handy. መቅዳት ማለት ነው። ሶሪ ዲ ሜልቦክስ ኦፍ ዴም ሄንዲ ኤን አንሩፍ ደግሞ ፌስት ኔትስ ላይ ወይም ደግሞ የመስመር ስልክ ኖርማሊ እሱ ላይ የምታዩት ነው ማለት ነው። ሶ ዳስ ሄንዲ ታውቃላችሁ። አንሩፍ ሜልቦክስ ኢን ድሪንግን ሻብዳ ሶን ሾን ኤክሌርት ግራደ ኤክሌርት። ሶ ሌላስ በምን ትገኛላችሁ? ኢሽ ቢን አውህ ባይ ፌስቡክ ኢሽ ቢን አውህ ባይ ፌስቡክ አያችሁ፣ እዚህ ጋር እሽ ቢን አውፍ ባይ ፌስቡክ እሽ ቢን አውፍ ባይ ፌስቡክ። ፌስቡክ ላይም አለው ፌስቡክም አለኝ እንደማለት ነው። ፌስቡክ ላይም አለው ማለት ነው። እስቲ ኢንስታግራም ላይ አለው በሉ፣ ኢንስታግራም ላይ አለው በሉ። እስቲ አንድ ሁለት መልስ፣ ቀላል ነው እንትኑ መቀየር ነው። እሽ ቢን አውፍ ja Ritter richtig wenn jemand nicht erreichbar ist ist oft die Mailbox da ja Mailbox Mailbox ja ich bin auch bei yalla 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 ፍጥነት ፍጥነት እስቲ ቀላል ነው እቺን ብቻ መቀየር ነው ኢንስታግራም አለኝ ወይ ኢንስታግራም አለ ጀስት አድሬስ ስትናገሩ ነው ሶሻል ኔትወርክ ሶሻል ኔትወርክ ማለት ሶሻል ሚዲያ ማለት ነው ያ ኦኬ። እሽ ቢን አውህ ባይ ኢንስታግራም፣ ዘገያችሁ ልመልስ ነው። እሽ ቢን አውህ ባይ ኢንስታግራም፣ ኢንስታግራም ወደ ዞ ካንሱ ዛግ ሶ አንሩፍ በአንት ፎተር ሜልቦክስ አውፍ ኔምን። ሶ አሁን አንድ ወሳኝ እንትኖች አሉ፣ እነሱን አሳያችኋለሁ። አንድ ጊዜ ምን የተሸውጃለሁ ወይ አልደብቃችሁም። አንድ ጊዜ የሆነ ስራ አግኝቼ የሆቴሉ ሼፍ አግኝቶ ተብዬ ቀጥታ ስልኩን ደውያለሁ። እውነቴን ነው አልዋሽም። እና የሚለኛል ብለው ገና እንደመጣው አካባቢ ነው። እና አሁን ስለ እሱ ላስተምር ነው። አዞ እዚህ ጋር ምን አለ ዴር ፎርቫል እና ዴር ሩፍ ኑማ። ኦኬ እዚህ ጋር እዚህ ጋር ኒት ዴር ፎርቫል እና ሩፍ ንበር ይባላል። ይሄ እዚህ ጋር ዴር ብሎ ነው የጻፈው። እኔ ራሴ ያልተማመንኩበትም ደስ ገ ሩፍ ኑመር ማለት ቁጥር የመደወያ ቁጥር ነው። ሩፍ ኑመር
ሶ ዴር ፎርቫል ፎርቫል ማለት መጀመሪያ የሚገባው ያ ሪሽትሽ ኢሽ ቢን አው ባይ ኢንስታግራም። ስለዚህ ፌስቡክም አለኝ ኢንስታግራም አለኝ ስትሉ ኢሽ ቢን ትክክል። ያ አሊሳ ዲ ሩፍ ሙማ አበ ሂ ወርደ አስ ዴር ሩፍ ገሽሪበል አዞ ሻብሾን ባይገብራት እዚህ ጋር ኑመ ዲ ስለሆነ እንደዛ ነው። ኤጋር ግን እዚህ መጽሐፌ ላይ ተሳስቶ እንዳያሳስተኝ ፈርቼ ነው። ዲ ቴሌፎን ኑመር በሽቴት አውስ ዴ ፎርቫል ፊ ዴን ኦርት ኦደ ዲ ሽታት ኡን ዴ ሩፍ ኑመር። ኦኬ አውስ በሽቴን ሶ ዲ ሩፍ ኑመር ኤግዛክትሊ ትክክል ነው። ኦኬ እዚህ ላይ ግን ተሳስተዋል። ኤጋር ኑመር ስለሆነ ይህን እንወስደዋለን። ምናልባት ኤክሴፕሽን የሚባል ነገር አለ። አውስናም አውስናም። አሁን ለምሳሌ በብዛት ካያችሁት ኬዘ ኬዛውን ብዙ ሰው ዲ ኬዘ ነው የሚመስለዋል። ዲ ኬዘ ግን ትክክል ይሆ ዴር ኬዘ ነው። ቢስቱ በኢ ያልቃል ምናምን ተምረናል። ያ ግን አውስና መስላለ ነው ዴር ኬዘ የሚሆነ አለስ ክራ ሶ ፎርባል ፎርባል እና ሩፍ ኑመር አለ። ሶ ዲ ቴሌፎን ኑመር በሽቴስ አውስ ዴር ፎርባል ፎን ዴር ኦርት ኦር ዲ ሽታት ኦን ዴር ሩፍ ኑመር ሃምቡርግ ዙምባሽፒል ሃት ዲ ፎርባል ኑል ፊር ኑል። ሃምቡርግ ለምሳሌ ምን አላት? 040 አላት ለምሳሌ። ከዛ ሩፍ ኑመር ይመጣል ይ 89 ምናምን። እና እኔ ምንድን ነው ስራ አግኝቼ ተደወኝ ሽፋ አናግር ተብዬ ሴትዮዋን ቁጥር ሰጠችኝ እና አላውቅም እኔ ዝም ብዬ ቁጥር እኔ እደውለዋለሁ አይሰራም። እና ፎርቫል አለ የከተማ ለምሳሌ የዳርምሻ 06151 እንደዚህ ፎርቫል የቢሮውን ፌስ ሜስ እንደዚህ የሚገባ አለ። ያ የፍራንክፈርት የሁሉም አለ። እሱ መጀመሪያ ላይ ፎርቫል ማለት ዳያል ነምበር መጀመሪያ ቀድሞ የሚገባው ፎርቫል ይባላል። ሩፍ ኑመር ደግሞ ቀጥሎ ያለው ቁጥራችሁ ማለት ነው። እንዳላችሁበት ስቴት አሁን ያላችሁበት ከተማ ሊለያይ ይችላል። በርሊን ለምሳሌ 030 ነው። ሃምቡርግ 40 ነው። ያ ማይነር ፎርቫል ኢስት ማለት ይችላላችሁ። ያ ማይነር ፎርቫል ለምሳሌ ማይነር ፎርቫል ኢስት ብላችሁ ኑል ፊር ኑል ምናምን ከሌላ ቦታ ከሌላ ስቴት ከሌላ ቡንደስላንድ ሰው ሲደውል ለምሳሌ ያ አቢ 011 እንደምትለው አይ እንደዛ አይመስለኝም። ለምሳሌ ምን ይባላል 251 ያ ላይክ እንደዛ ነው። ምክንያቱም 0911 አለ 12 አለ ይለያያል። ስለዚህ ለዛ ነው ማይን ፎርቫል ኢስት ማለት ስላላ ስኪፕት ነው አንደር ፎርቫልን አልስ። ኦኬ ለምሳሌ ሌንደር ፎርቫል የሚባል ደግሞ አለ። ሌንደር ፎርቫል ማለት ሌንደር ፎርቫል አይዞ ዘግይታችሁ የገባችሁ ቪዲዮን ደግማችሁ ማየት ትችላላችሁ። ፎርባንድ አይደለም አዚ ፎርባንድ ሳይሆን ፎርቫል። ቫል ማለት ዳያል ማለት የመደወያ ቁጥር ፎርቫል ከመደወልሽ በፊት ያለው ቁጥር ፎርቫል ማለት ቀድሞ የሚገባው ቁጥር ፎርቫል ይባላል። እሺ እሱ ነው ማዚ። እዚህ ጋር ሌንደር ፎርቫል የሚባል ደግሞ አለ። ያ ለምሳሌ ሌንደር ፎርቫል የእኛ ስንት ነው? 251 ያ ለምሳሌ አንድ ሰው ሲደውላችሁ ማይነር ሌንደር ፎርቫል ኢስት ለምሳሌ ከፊንላንድ ወንድሜ ለምሳሌ ቢደውል ማይነር ሌንደር ፎርቫል ዶች ቢያወራ እንደዛ ለዋለ ማይነር ሌንደር ፎርቫል ኢስት ብዬ ነግረዋለሁ። ሌንደር ፎርቫል ለምሳሌ የጀርመን ስንት ነው? ኑል ኑል ፊር ኖይን ያ ሌንደር ፎርቫል እሱ የእኛ ኑል ኑል ስቫይ ፉንፍ አይንስ ስሌንደር ፎርቫል ያ ፎርቫል ማለት የመጀመሪያ ስልክ ስንደውል የሚገባው መለያ ቁጥር ማለት ነው። መለያ ቁጥር ነው። ቫል ራሱ እዛ ላይ ቁጥር ነው። ኦኬ ለምሳሌ እስቲ ይሁን ይህን አዳምጡ። ሄርሹልስ እየደወለ ነው። ሄርሹልስ ቴሌፎን ኒርት ሚት አይነም ኩንደንዲስ ከአንድ ሰራተኛ ጋር እንትን እያለ ነው ሰርቪስ ኩንደን ዲንስ ሚት አርባይተር እያወራ ነው። ቪ ላውተት ኢረ ቴሌፎን ኑመር ቪ ላውተት ኢረ ቴሌፎን ኑመር ሲል ሄርሹልስ ቬንዚ አውስ ሃምቡርግ አንሩፈን ቬንዚ አውስ ሃምቡርግ አንሩፈን ኢስት ማይነ ኑመር ኖይን አክት ዚቨን ዜክስ ፉንፍ ዜክስ ዚቨን አክት ቬንዚ ፎን አውዘር ሃልብ አንሩፈን ኢስት ዲ ፎርቫል ፎን ሃምቡርግ ኑል ፊር ኑል ያ ich wiederhole noch mal in deine Frage euch so wie lautet ihre telefonnummer
Wenn Sie aus Hamburg anrufen, ist meine Nummer 987756678. Wenn Sie von außerhalb anrufen, ist die Vorwahl von Hamburg 040. Ja? ቁጥሩን እንደሰማችሁ ቼክ ለማድረግ ወደዚሁ። ሶ ቪ ላውተት ሄር ሹልስ፣ ለምሳሌ ሄር ሹልስ ቪ ላውተት፣ አልሶ ሳይነ ፎርቫል ኑማ ሽራይብት እንደ ኮሜንታር በፍጥነት። አሁን ማን ነው? ጥያቄ ነው የሄር ሹልስ። ቬን የማን ፎን አውሰርሃልፕ አንሩፍት ያ ቪ ላውተት ዲ ፎርቫል ፎን ሄር ሹልስ። ማሂ ያ ሮባ ሮባ ሪሽትች አንዴ ለሮባ ሁላችሁ አጨብጭቡ። ከሃምቡርግ ምንድን ነው ያለው? ቬንዚ ቪላውተት ትክክል። ማሂ ትክክል፣ ያው አስተካክለሽዋል። ግን ያው ትክክል የመለሰው ሮባ ነው፣ የአንቺ 404 ስለሚል ኑር ፊር ኑር። ያ ስለዚህ ቪላውተት ኤረ ቴሌፎን ኑመር ሲለው ምን አለ? አስቱ መልሰሻል፣ ግን ሱሽፔት ኦኬ ሰው ቤንዚ አውስ ሃምቡርግ አንሩፍን፣ ከሃምቡርግ ውጭ ከደወላችሁ አንዲም ጥሩ ነው። ኢስ ማይነ ኑመር ምናምን ብላ ብላ ሰጠው። እሱን እንድትይዙት አልፈልግም። ግን ቤንዚ አውስ ቤንዚ ፎን አውሰር ሃልፕ አንሩፍን ያ ዚ ፎርቫል ፎን ሃምቡርግ ኑል ፊር ኑል ብሎታል። ያ ከሃምቡርግ ግን ከአውዘር ሃልፕ ማለት ከሃምቡርግ ውጭ ማለት ነው። አውዘር ሃልፕ አውዘር ሃልፕ ማለት ከአንድ ውጭ ከአውዘር ሃልፕ ሃምቡርግ ግን ከሃምቡርግ ውጭ አውዘር ሃልፕ በርሊን ከበርሊን ውጭ ማለት ነው። እና በጣም አሪፍ ሮባ፣ አሪፍ ነው። ሃኒም ጥሩ መልሰሻል፣ አሪፍ ነው በጣም ዘርሹን። ኦኬ ሌላ አባባሎች አሉ፣ እነሱን መጠቀም አለባችሁ። ሌሎች አባባሎች አሉ። በኢሜይል እንዴት ነው እስቲ በኢሜይል ነው የምገኘው ለማለት እንዴት ትመልሳላችሁ? ሰው ደወለላችሁ ግን በቃ በኢሜይል ነው በጣም የምታገኙኝ፣ በኢሜይል ነው ላይክ ሻፕ ካይን ሳይት አልዞ የምሰራው እንደዚህ አይነት ቦታ ነው ምናምን ብላችሁ ግን በኢሜይል ነው የምገኘው ለማለት አሪፍ። ሶ እዚች ጋር አንድ አባባላለች የምጠቅማችሁ ኢሽፒን ሶ አምቤስተን ሶች ቢን አምቤስተን ዩበር ኢሜል ሱደርዋይሽን ያ አያችሁ፣ እዚህ ጋር ኢሽ ቢን አምቤስተን ያ ኢሽ ቢን አምቤስተን አምቤስተን ማለት ያው ኮምፓራቲቭ ሱፐርላቲቭ ዲግሪዎች አሉ አይደለ? ጉድ ቤተር ቤስት እንደምንለው ማለት ያ ጉድ ቤሰር አምቤስተር ያ ጉድ ቤሰር ኢሽ ቢን አው ባይ ኢሜል ያ እዚህ ጋር ኢሽ ቢን አምቤስተን ዩበር ኢሜል ሱራይሽን ያ ስሩ ኢሜል ዩበር እዚህ ጋር የእንግሊዝኛው ስሩ የምትለው ማለት እንትን ያለች ኦር ቪያ የምትለውን ትርጉም ያላት ዩበር የተለያየ አይነት ትርጉም ስላላት ነው እቺ ፕሮፖዚ ሲሆን ኢሽ ቢን አምቤስተን ዩበር ኢሜል ሱፐርቫይሽን ያ ከንዚሜር አይነ ኢሜል ሽክን ኢሜል ይልኩልኝ ይችላሉ። ወይም አምቤስተን ሽክን ዚሜር አይነ ኢሜል በቃ አምቤስተን። ሌላ ደግሞ አምቤስተን አምቤስተን እዚህ ጋር ታመጣላችሁ። አምቤስተን አምቤስተን በቃ በጣም በአሪፍ የምታገኙት ሺከን ዚሜር ሺከን ዚሜር አይነ ኢሜል ሽ አምቤስተን ሺከን ዚሜር አይነ ኢሜል። ይሄ በጣም አሪፍ አገላለጽ ነው። ያ ኦኬ በጣም አሪፍ። አሁን ደግሞ ወደ እንትን ልምጣላችሁ። ሶ ቴሌፎናት ፊዮረን ሶ አይን ቴሌፎን ገሽፕሬሽ አንኔምን ቴሌፎን ገሽፕሬሽ አንኔምን። ኦኬ ሶ ትንሽ አዳምጡ አሁን በደንብ ሆረን በጣም አሪፍ ናችሁ። በጣም የተደሰትኩት ትናንትና ዛሬም ሆረን ላይ በጣም ጥሩ አለ። ኦዲዮ ማምጥቼ እንሰራለን። ኦዲዮ ላይክ እዚህ ጋ ሲዲዎችን ከፍተን እንሰራለን። ጥያቄም ስላለ ማለት ነው። ሆረን ላይ ከጎበዛችሁልኝ በጣም በጣም አሪፍ አሪፍ ቲፖች አሉ፣ እመጣለሁ። ምክንያቱም ሆረን ትንሽ ስለሚከብድ። ዘሹን ዳስ ቴሌፎን ክሊንግልት ያ ዳስ ቴሌፎን ክሊንግልት እዚህ ጋር ይሄ ራሱ
ጥሩ ነው። ዳስ ቴሌፎን አያችሁ? ዳስ ቴሌፎን ክሊንጌልት ኢር ፍሮይንድ ኦደር አርባይትስ ኮሌገ ዛት ሱ ኢነን ኦደር ዛት ኦሽ ጌስቱ ማል ቢተ ራን ጌስቱ ማል ቢተ ራን ምን ማለት ነው? እዚህ ጋር ምንድን ነው? ስልኩ ጮኸ። ዳስ ቴሌፎን ክሊንገልት፣ ዳስ ቴሌፎን ክሊንገልት። ስልክ ሲጮህ ምንድን ነው? ዳስ ቴሌፎን ክሊንገልት። ያ ጌስቱ ማል ቢተ ራን ኦር ክንትስቱ ቢተ ማል ራን ጌን። ያ ጌስት ቱ ማን ቢተ ራን ሶ ባስ በዶሬት ዳስ ምን ማለት ነው? ምን ማለት ነው? አብራችሁ እየሰራችሁ ነው። ያ ዳስ ቴሌፎን ክሊንገልት ኢር ፍሮይንድ ኦር አርባይትስ ኮሌገ ዛት ሱ ዲር ጌስት ቱ ማን ቢተ ራን። ያ ባስ በዶሬት ዳስ አፍ አምሃሪሽ ያ ኦኬ አንዳስ ሄንዲ ያ አበ ባስ በዶሬት ዳስቱ ትርጉሙን ነው የጠየኩት። ሌሎቻችሁ ያ ዳስ ጌት አው ያ ትክክል አንኔምን ያ ሮባ በጣም አሪፍ ካንስ ዱ ቢት ዲናር ኦፍ አንኔምን ያ ዳስ ኢስ አው ጉድ ቴ ኦኬ ዚ ጌን አልሶ ራን ጌን አንስ ቴሌፎን ሶ እንድ ኦኬ ማንሳት ምንድን ነው የሚባለው? አነ የምን ዳስ ጌት አው አበ ሂር ጌስቱ ማን ቢተ ራን ዚስ ጌን አልሶ ራን ኡንድ ኔምን አፕ ያ ኔምን ዴን ሆረር አፕ ያ ዴር ሆረር ዴር ሆረር እጀታው የለም የምንደውልበት እሱን ያ እሽኔመ ኔመን ያው አኪዛቲቭ ስለሆነ ዴን ዴር የነበረው ዴን ሄር አፕ ማንሳት ማለት ነው። ያ አፕ ኔመን አፕ ኔመን ያ ሶ መዝጋትስ ምንድን ነው? መዝጋት ስልክ መዝጋት ያ እንዳዘጋው ቢተ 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 ንሽት ምን ይባላል መዝጋት? ይሄ ነግራቸዋል። ጌስቱ ማን ቢት ራን ታነሳዋለህ እባክህ እንደማለት ነው። ራን ጌሄን ያ ራን ጌሄን በዶይተ ጠርዞ ስልክ ማንሳት ነው። ስልኩን ታነሳዋለህ ትመልሳለህ ማለት ነው። ያ ሶ ዳስ ቴሌፎን ክሊንጌልት ይሄን ይዛቸዋል። ሶች ነ ሄር አፕ ሶ ጌስቱ ማን ራን አንሳው። እሺ ቢተ ኒሽት አውፍ ሌገን ያ ሮባ ያ ኒ ነይ ሱማከን ያለው ማን ነው? ግን ያየውን እሱ ይወዳች ጀርመንኛ ላይ እያንዳንዱ ፌስት ፈርቢንዱንግ አላቸው። እያንዳንዱ ቃላቶቹ አንዱ በአንዱ የሚሰካከዋሉ። ያ ለምሳሌ ኢንሻይድ ትራይፈን ያ ለምሳሌ ዚሽ ዚሽ ትራይፈን ኢንሻይድ ትራይፈን ሁሉም የራሱ እንትን አላቸው። ያ ኦኬ ገኒ ስለዚህ ሱማከን ለምሳሌ ሽማክ ዲቱርሱ ሽማክ ዲቱርሱ ከማለት ቢያምሱ እንደዚህ ይባላል። ለስር ግን አውፍ ሌገን ያ አውፍ ሌገን ቢተ ንሽት አውፍ ሌገን ከሰማችሁ ቢተ ንሽት አውፍ ሌገን ያ ቢተ ንሽት አውፍ ሌገን እቺ እንትን ነች። ኦኬ ስለዚህ እንደዚህ አይነት እንትን አለ። ሶ ዚ ዛገን ሃሎ ኦደር ሽናይደር ኢረን ናክናምን ኦደር ማኑዌላ ሽናይደር ኢረን ፎር ናክናም ኦደር ማኑዌላ ሽናይደር አማፓራት ያው ዳንኤል አማፓራት ያ ለምሳሌ በራሴ ስም ዳንኤል ስልካ ዳንኤል አማፓራት ቢስ ቫስካኒሽ ፍር ዚቱ ምን ልርዳው? ዳንኤል አማፓራት አማፓራት ስትሉ የማነጋግረው ስልክ ላይ አፓራት ማለት ያው እንትኑ ነው፣ ግን ቀፎር ያለሁት እኔ ነኝ ማለት አይደለም። ዲሬክት ያ የሚያነጋግሮት ስልክ ማን ነው? እኔ ነው ያለሁት ማለት ነው። ዳንኤል አማፓራት ያ ለምሳሌ ሄስ ሽልኮምን ምናምን ምናምን ዳኒ አባይ ዳንኤል አማፓራት ባስካኒሽ ፍር ዚቱን ባስካኒሽ ፍር ዚቱን ያ ቪካኒሽ ኢነን ሄልፍን ያ ዳዚ እንዲ ሜግሊሽ ካይደ ቪካኒሽ ኢነን ሄልፍን ባስካኒሽ ፍር ዚቱን እንዲህ ማለት ይችላላችሁ። ያ ዳንኤል አማፓራት ስል ላይክ ማወራችሁ እኔ ነኝ ማለት ነው። ስልኩ ላይ ያለሁት እኔ ነኝ አማፓራት ሶ ባስካኒሽ ፍር ዚቱን
እላለው ማለት ነው። ኦኬ ለምሳሌ አንድረ ገሽፕሽ ታይልመን ኔንት ሳይን ናመን ቬንዚ ደም ናመን ንሽት ፍርሴን ከዚህ ናክ ፍራገን ሰውየው ነው። ግራ ከገባችሁ ኖርማሊ ቬርስ ዳ ቢተር ማለት አላችሁ። ቬር ኢስት ዳ ቢተር፣ ቬርስ ዳ ቢተር ማን ልበል? ያ ወይም ደግሞ ሌላ ከዚህ ከመጽሐፍ ውጭ እኔ ከማውቀው ብዙ አይነት ነገሮች አሉ፣ ይመጡልኝ እነግራችኋለሁ። ግን ሁሉንም ፕራክቲስ ማድረግ ያስፈልጋል። ያ ዳንከ ሶ እዚ ጋ ቬርስ ዳ ቢተር ዳሲስ ኒሽት እንህፍልሽ ዳሲስ አለስ ኢኖርዱንግ ኦኬ። እዚ ጋ አያችሁት? ዳሲስ ኢኖርዱንግ ሶ ቬርስ ዳ ቢተር ያ ሚት ቬም ሽፔሽ ሽ ሚት ቬም ሽፔሽ ሽ ያ እንደዚህ ከማጋ ነው የማወራው ከማጋ ሁ ስፒኪንግ ነው ማለት ነው። ማን ልበል? ያ ዳስ ዚ ኢንግሊሽ ካይ ቬንስ ዳ ቢተ ቬንዚ ዙም ባሽፒል ሰው ያወቃችሁት ቬንስ ዳ ቢተ ሚት ቬም ሽፕሬሸር ኢዝ ሚት ቬም አያችሁት ጋር ዳቲቭ ስለሆነ ሚት ሚት ዴን አይደለም፣ ሚት ቬን አይደለም፣ ሚት ቫስ አይደለም፣ ቬም ባይ ዳስ ፕሪፖዚሽን ዳቲቭ ኢዝ ሚት ቬም ሽፕሬሸር ኢዝ ያ እንትሾሊጎም ሚት ቬም ሽፕሬሸር ኢዝ እንደዚህ ማለት ይችላል ማለት ያላችሁ ሽፕሬሸር ሚት ሄርን ዳንኤል ከአቶ ዳንኤል ጋር ነው የማወራው። ሽፕሬሸር ሚት ሄርን ዳንኤል ሃሎ ጉትን ታግ ማይ ናም ኢዝ ብላ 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 ኢሽ ሃበ ዲዘ አንሊ ምና እያላችሁ መሄድ ትችላላችሁ። ያ ደስ መግቢያውም በደንብ ማወቅና እንትን መጠቀም ነው። ያው ቬሪ ኢስ ኢት አይባልም። ማዚ ቬሪ ኢስ ቬሪ ኢስ ዳ ቢተ ቢተ ስላለ ህፍልሽ ነው። ማን ነው እዛ ማለት ማን ልበል እባክዎትን። ያ ቢተ ሶ ቬሪ ኢስ ዳ ቬሪ ኢስ ዳ ለምሳሌ አንድ ሰው ሲያንኳኳ ቬሪ ኢስ ዳ ሃሎ ቬሪ ኢስ ዳ ማለት ይቻላል። ያ ቬም ማለት አቢ ቬም ማንን ማለት ነው። በአማርኛ ማንን ማንን ነው የማወራው ማለት ነው። ያ ቬም ዳቲቭ የሚባል ፋል ወይም ኬዝ አለ። ኖሚናቲቭ ዳቲቭ፣ እነሱን ደግሞ ገብተህ ማየት ትችላለህ። ብዙ ቪዲዮ ሰርቻለሁ ስለ ዲፊር ፌለ። ያ የተመለሰ ይመስለኛል። ሶ ሽፕሬሽን ሚት ሄን ዳንኤል ኦር ሚት ፍራው ቤከር እያላችሁ እንትን ማድረግ ትችላላችሁ። እና እነዚህ እንትን ናቸው። ኦኬ ስታወሩ ምንድን ነው የምትሉት? ዋናው ስታወሩ እንዴት ማውራት ትችላላችሁ? አንድ ላይ ሞመንት እዚህ ጋር አሪፍ። ኦኬ እንዴት ነው የምንጠቀመው? አሁን እስቲ አንድ ጥያቄ ልጠይቃችሁ ሁላችሁም። ሰውየው ሽናይደር ይባላል። ደወላችሁ ከሱ ጋር ማውራት ነው የምፈልገው ያ ብላችሁ ያ እውነት ነው ሲደውሉልኝ መጀመሪያ ስማቸውን ነው የሚጠሩ። ያ ለምሳሌ ጆብ ሴንተር ከሆነ ለምሳሌ ክራይስት አግንቱር ፊር በሸፍቲጉንግ ፍራው ቬማያር ጉዝን ታክ አስካንሽ ፖዚቱን ስትልሽ ትንሽ እንትን ይላል። ከዛ እናንተ ያን ሁሉ ጣጣ ምናምን እንትን አትበሉ። በቃ እናንተ ወደ ጉዳያችሁ መግባት ነው። ያ ሃሎ ጉትን ታክ መጀመሪያ መልስ መስጠት አለባችሁ። ቀጥታ ሻብ ዲዘ ፕሮብሌም ምናምን ምናምን ሳይሆን መጀመሪያ ክራይስ አግንቱር ፊ በሸፍቲጉንግ ፍራው ቤማየር ጉትን ታግ ባስከንሽ ፖዚቲቭን ብትላው ለምሳሌ ሃሎ ጉትን ታግ ማይ ናም ኢዝ ረጋ ብላችሁ መጀመሪያ በሰላምታ ሰላም ማለት መጀመሪያ ሰላም ትሏታላችሁ። ከዛ ሃሎ ምናምን ትረጋጋለች። ከዛ በኋላ ወደ ጉዳያችሁ ትሄዳላችሁ። ወደ ጉዳያችሁን ታስረዳላችሁ ማለት ነው። ብዙ ረጋ ብላችሁ ለማታዩት እንትን አትበሉ፣ አትፍሩ። በቃ ረጋ ብላችሁ ለማውራት መጨረሻ ላይ አንድ ቲፕ ሰጣችኋለሁ። በጣም ጥሩ። ኦኬ ጥያቄ ምንድን ነው? ሄር ሽናይደር ጋር ነው የምትደውሉት። አቶ ሄር ሽናይደር ወይም ደግሞ ሄር ሽናይደርን ማውራት ፈልጋለሁ ብላችሁ ጻፉልኝ። እስቲ ሞክሩ፣ እንሰራዋለን። አሁን
እንዴት ነው ፖላይት የምትጠይቁት? ያ ተጠቀሙ፣ ሽ ብርድ ምናምን ተጠቀሙ። ጻፍ ውስጥ እኔ ሌላ ለምጽፎም ያ ሮባ በጣም አሪፍ። ማሂ ቆንጆ ነው ጎበዝ። ማሂ ቀድማ መልሳለች። ማሂ እሽቪል ሚት ሄርሽናይደር፣ እሽቪል ሚት ሄርሽናይደር ኤክስፕሬሽን። ኦኬ የማሂ በጣም ጥሩ ነው ቀድማለች። ሮባ እሽ ሞሽት ጌር ሚት ሄርን ሽናይደር ኤክስፕሬሽን ሪሽትሽ ኢን ዙፐር። ሮባ ማሂም ሪሽትሽ ዙፐር አበ እሽ ሞሽት ሚት ሄርን ሽናይደር አይነን ተርሚን ሃብን። የአስቱ ልክ ነሽ። ሲሳይ የጨርቆስ ልጅ ሲሶ እንዴት ነህ? ሰላም ነው ወይ ብሮዬ? መጀመሪያ ስም መናገር አለብን አለብን ያ አለብን ያ ቱስ ቢላይ ሻፕ ሄርን ሽናይደር ስፔሽ እና ማሙሽ ምንድን ነው የምናደርገው? አሪፍ ነው። እስቲ ጻፉላችሁ። ሮባ ልክ ነው። ማሂ የማሂን ላርማት ማሂ ኢሽቪል ሚት ሄርን ሽናይደር ስፔሽ ዳስ ኢስ ሾን ኢን ኦርድኑንግ ግራማቲክ ኢስ ኮሬክት አባ ዳስ ኢስ ኒሽት ሄፍልሽ ያ ኢሽ ውድ ገን ወይም ደግሞ ኢሽ ሞሽት ገን ሚት ሄርን ሽናይደር ኤክስፕሬሽን ማለት አለብሽ። ኢሽ ቪል ካልሽ ግን ትችያለሽ፣ ግን አናግረዋለሁ አይነት ነገር ነው። እና ኢሽ ቪል ማለት የሆነ ቬንዱ ኤትቫስ ዜ ምንድን ነው በጣም የሆነ ነገር እንትን ስትፈልጊ ያ ገኒ ትክክል ያ እንደዛ ነው የምታረጊው። እና እንትን ማለት አለበት ለዛ ነው ያ አስ ሽ ሞሽት ሚተነ ሽናይደር አይነት ተርሚን ሀብን ያ አውስማከን ተርሚን አውስማከን ያ ሁሉም ሰው ነው። ቤዛ ቤዚን መሰለሽ ከስልክ ይልቅማ እንዴ ከባድ እኮ ነው ስልክ ነው። ባይ ዘ ወይ በዛሬ አልፋታችሁም፣ ሌላ ቀን ደግሞ መለስበታለሁ። ዛሬ እንደ ምክንያቱም ትንሽ አንዳንድ መግቢያዎችን ላሳያችሁ ብዬ ነው። ያ መጀመሪያ ስማችሁ መናገር አለባችሁ። ሲሳይም የጠየቀኛለ ያ ሃሎ ጉትን ታግ ዳንኤል ሂር ያ ለምሳሌ ሃሎ ጉትን ታግ ማይ ናም ኢስ ዳንኤል ደሱ ያ ሽኮመ አውስ ብላ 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 ምናምን ወይም ደግሞ ሽኮመ የፈለጋችሁበትን መናገር ሽፔን እንደዚህ እንደዚህ ያ ዳርፊሽ ያ ዳርፊሽ ይባላል። ግን ይቻላል ዳርፊሽ ሚት ሄርን ኤክስፕሬሽን ምናምን። ግን እዚህ ጋር ዳርፊሽ እኮ ለማስፈቀድ ነው እና በጣም እንትን ይላል ያ ግር ይላል አሽዋይ ሲሳይ ግር ይላል። እና ገኒ ዳርፊሽ ላይ እንትን ነው ማለት ኦልሬዲ ዱሃስ ሾን ዳስ ሬሽት ያ ሚት ሄርን ሽናይደር ስዊች ፕሬሽር ያ ዱ ካንስ አይንፋ ህፍሽ ፍራግን ሽ ቢርድ ገን ሚት በቃ መና አውድ ላይክ ቱ ስፒክ ከከሌ ጋር ማውራት ፈልጋለሁ ማለት ፈልጋለሁ ነው ስለፈልግ እና ዳርፍ የምትላቸው ዳርፊሽ ምናምን ለ ብዙ ጊዜ ለማስፈቀድ ነው ያ ዳርፊሽ ማል እንደዚህ ዳርፊሽ ቢት ምናም ዱካንስ አው ዳስ ፔኑትሰን አባ ደስ ስቬር ሹን ቬንዱ ዝም ባሽፒል ሽ ቨርደ ገነ ሚትሄርን ሽናይደር ስፕሬሽን ዛግን ክንትስት እንደዛ ብትጠቀሚ አሪፍ ይሆናል ብዬ ገምታለሁ። እና ይቻላል ግን ዳርፍ ብዙ ጊዜ አንድ ነገር ለማስፈቀድ እዚህ ጋር ያ ነው ብዙ ጊዜ እንትን የምንለው ሰው ትክክለኛው መልስ ሽ ቨርደ ገነ ያ እዚህ ጋር ሌሎቹም ትክክል ናቸው። የናስቱም የነሮባም ትክክል ናቸው። ያ ጉትን ታክ እሽ ያ የሌላው ሰላምታውን ያ እሽ ፍርደ ጌርነ ሚት ሄርን ዳንኤል ሽናይደር ኤክስፕሬሽን ያ እንደዛ ትላላችሁ። ከዛ አይን ሞመንት ቢት ትላለች እሷ አይን ሞመንት ቢት ያ አይን ሞመንት ቢት ከዛ ካለ ሄር ሽናይደር ኢስ ዳ ሄር ሽናይደር ኢስ ዳ እሽ ቨርደ የትስ ዱርስ ሽቴለን ያ ዞልሽ ዱርስ ሽቴለን ዱርስ ሽቴለን ዱርስ ሽቴለን ዱርስ ሽቴለን ማለት አንዴ ላገናኘት ላስተላልፎት ማለት ነው። ዱርስ ሽቴለን ያዟት ወሳኝ ነች። ቀጥታ ኦኬ
Hallo, ich würde gerne mit Herrn Daniel sprechen. Ja, Sil. Einen kleinen Moment bitte. Einen kleinen Moment bitte. Ja, Herr Schneider ist da. Ich stelle Sie durch. Ich stelle Sie durch. Ah ja, tut es ja. Ich stelle Sie durch. Ich stelle Sie durch. Durchstellen, trennbares Verb, ne? Stelle durch. Ah ja, ich stelle Sie durch. Ich würde gerne mit Herrn Robert sprechen und Sekretariat eines alles. Ja, guten Tag, und da sind Sie, okay. Ist Herr Schneider da? Ja, dann ich stelle Sie durch. Ja, einen kleinen Moment, warten Sie bitte. Okay, das Sie mir Lela, Arif und Tanala, kann sagen, Ihnen nicht. Lela, guten Tag, Herr Daniel, Schneider ist da. Guten Tag, Herr Schneider. Schön, dass Sie ich erreiche. Slagenjot, das will ich ja. Schön, dass Sie erreiche. Guten Tag, Herr Daniel Schneider. Ja. Schön, dass ich Sie erreiche. Slagenjot, das will ich ja. Schön, dass ich Sie erreiche. Ja, das ist wichtig. So, durchstellen bedeutet also jemanden verbinden. Verbinden malen. Durchstellen malen. Ich verbinde. So, durchstellen, verbinden ist das sind ganz, ganz wichtig, ja. Das dann was sagen okay, ja, mein Name ist mein Name ist Daniel, mein Name ist blablabla. Kaza, ich rufe an, weil ja. Ich rufe an, weil jeder wohl gut, Makaniatum, Benten, wegen oder weil, bla bla bla, so gut der tun. Ja, so mein Name ist Daniel, ich rufe an, weil, ja, ich rufe an, weil, by the way, telefonieren, in Anrufen, Magbeole, Tanagrello, Yamelet, Achukala, so, mein Name ist bla bla. Ich rufe an, weil Jale, ich kann daran malen. So, Nazi, Western International, Jamelet Achukalatu, Dagmatu, Intermalet Schralatu, Leschila. Ah, okay. Ah, Mazan, die Jacke ist fallen. Die Lemon, die German, die Toro, Biaurut, Gin. Jaras hat schon bezahlt, Biaurut. ያ ማዚ ከባድ ነው። ያው በተለይ በስልክ ደግሞ አስቡት ምን ያህል ግራ እንደሚገባ ከባድ ቋንቋ ነው ምናምን። ቀስ በቀስ እንትን ይላል፣ ቀስ በቀስ እንትን ይላል። ቪዲዮውን ይዩት። ሌላ አንድ ደግሞ ንግግር ብቻ ኮንቨርሴሽን ብቻ ያለ ቪዲዮ አመጣለሁ። ያ ማለት ሁሉ በአንድ ጊዜ ቋንቋን ቻለው ማለት ሳይሆን ቀስ በቀስ ሁሉ ነገር ይስተካከላል። ማዚ ሌሎቻችሁም እንደዛው ሽፋይስ። ስለዚህ ዳስ ካይን ፕሮብሌም ያ ሽቱክ ፍሽቱክ ሽቱክ ፍሽቱክ ምን ማለት ነው? ሽቱክ ፍሽቱክ Stück für Stück. Step by step, ja? Step by step. Das will nicht auf heute, also von heute auf morgen ändern. Ja? Das wird but it will not change overnight. Richtig, Robert, ja? Richtig. Sie, Nargale, Mannagager, Sie, okay, Lela und Internale. So. Lamsane, guten Tag, Herr Becker. Hier ist Manuela Schneider. Ich kann Sie leider nicht erreichen. Ja, Lamsane, so mag ich Kalchalachu. Zu viel Lachu, ich kann nicht Sie, oder ich kann Sie leider nicht erreichen. Lage Jut Alchalku. In der Malatino. Genau, es geht um, Selenten Noblachu, ich rufe später nochmal einmal an. Ja, ich rufe später nochmal an. Oder Hola, Merliche. Daulale. Konnten Sie mich bitte zurückrufen? Was sagen Sie? War kurz in Merliso zurückrufen, malet. Merliso, Medaulale. Konnten Sie mich bitte zurückrufen? Saat Hedwarden, Gare Hamus, Rohne.
Ja, jetzt konnten Sie. Bitte zurück. Rufen. Ja, indem Sie mal zurückrufen. Konnten Sie bitte zurückrufen? Indem Sie mal zurückrufen oder konnten Sie mich? Ja? Zurückrufen malet, melisso mir der Wolle. War kurz, melisso mir der Wolle. Ja, konnten Sie mich bitte zurückrufen? Ja? Indem Sie mal zurückrufen. Zurückrufen. Ja, bitte rufen Sie mich zurück. Ja, bitte rufen Sie mich zurück. Warkot, niederholen. Warkot, melde sich niederholen. Lela Nachricht. So. So, okay. Lela, die Zurzeit ist niemand. Zurzeit ist niemand erreichbar. Kann dem Roba ist auch alles egal. Erreichbar. Erreichbar, lieber. Wann nimmst du? Bei Tag, die Genialität. Sie können nach dem Python, Five, sorry, ich glaube, Five Ton, eine, okay, ich werde schon diese Rhythmus Nachricht hinterlassen. Ja. Den natürlich, ja, natürlich. Okay, könnten Sie mich bitte zurückrufen? Ja, war kurz in meinem Leserunion mal das noch. Ja, rufen Sie mich bitte zurück. Ja, vielen Dank, schönen Tag noch, ciao. Ja, bitte am Ende des Telefongesprächs. Ja, bitte sag mal auf Wiederhören. Auf Wiederhören. Auf Wiederhören. Ja, melis auf Wiedersehen, Takalacho. Auf Wiedersehen, Takalacho. Besser gegen auf Wiederhören. Auf Wiederhören. Auf Wiedersehen, auf Wieder. Wieder mal, der Geim ist keine Tee. Ja, es gesagt, schau mal. Ja, der Geim ist keine Dauer, schau mal. Auf Wiederhören, ja. In dem ersten Mal, man, der mal, ja. Ciao, mal, ja. Besser formal, auf Wiederhören. Und ich wünsche Ihnen einen schönen Tag noch. Okay. Und das ist es, was am besten ist. Ich wünsche Ihnen einen schönen Tag noch. Auf Wiederhören. Tschüss. Ja, und das ist mein Rezept. Lela, Sie dauern. Zurzeit ist niemand erreichbar. Baum sagt, Büro man nimmt so will. Zurzeit ist niemand erreichbar. Sie können nach dem Pfeifton. Pfeif mal mal. Pfeifen. Pfeifen. Mal vorstellen, oder? Mal vorstellen. Und Pfeifton alle sind denn mit der, ja? Sie können nach dem Pfeifton, Katona, eine Nachricht hinterlassen. Ja? Nachricht hinterlassen, normal. Melit, Maske mit. Ja? Nachricht geben, einballen. Nachricht nehmen, einballen. Nachricht immer hinterlassen. Melit, Meta, ja? Nachricht hinterlassen. So, zurzeit ist jetzt. Jetzt ist niemand erreichbar, ja? Zurzeit bedeutet, jetzt ist niemand erreichbar, das heißt, keiner ist im Büro und Sie können nach dem Pfeifton, also eine Nachricht hinterlassen. Karton war Nachricht, auf Wiederhören, der Molem, auf Wiedersehen, auf Wiederhören, der Molem, der እንግዲህ እንደምታዩት የሳምንቱ ትምህርት ይህ ይመስላል። ዛሬ ሐሙስ ነው፣ የመጨረሻ ስለሆነ ረዘም አድርጌዋለሁ። እንደወደዳችሁ ተስፋ አደርጋለሁ። ጥያቄ ጻፉ ዳኒ አባይ ቻናል ላይ አበዚ ጌስተንፊል ቴሌፎን ናይ ዱካንስ አልዞ ዱዛ ያ ቤቲ ዱዛ ግን ዱ ማለት ይቻለች። ስለዚህ እና በጣም አሪፍ ነው። እስቲ እዩትና ሌላ የሚጎሉ ነገሮች ካሉ ባይዘወይ
ፌስቡክ ላይ 5000 ጓደኛ ድሮ ነው የሞላብኝ። ግን ያው አንዳንድ ጊዜ ይጎላል፣ አዳረጋለሁ። ጠይቃችሁኝ ካላረግኩም ሶሪ በጣም። ለምን ዳኒ አባይ ፌስቡክ ስሜ ራሱ ዳንኤል ደሱ ይላል። በአማርኛ ፔጅ አለኝ፣ ዳንኤል ደሱ የሚል ፔጅ። እሱን ሰርች አድርጋችሁ በአማርኛ ኖርማሊ ስሜ ደግሞ ሶሪ ኖርማል ስሜ ዳኒ አባይ ነው የሚለው። ኢንስታግራምን ፎሎ አፕ ማድረግ ትችላላችሁ። ኢንስታግራም ቪዲዮ ኮል ኤክስፕሬሽን ቪዲዮ ይጀመራል ብያለሁ። ፕላን እያደረኩ ነው። ያው ላይቭ ገባሉ ሰዎች እየገቡ በቋንቋችን በጀርመንኛ ለማሻሻል እገባለሁ ብያለሁ። ኢንስታግራም ገብታችሁ ፎሎ አድርጉ። ፌስቡክ ስሜ ዳኒ አባይ ነው። ከሞላ አም ሶሪ፣ ካልሞላ ግን ፎሎ ማድረግ ትችላላችሁ። ወይ ሜሴጅ ተው የምትፈልጉትን ነገር ስለ ትምህርቱ ያ ሰው ዳኒ ደሱ ፔጅ አለ። እዛ ላይ የቋንቋ ፖስት ይደረጋል። ያ አብዱ። ሌላ ደግሞ ዳኒ አባይ የሚል የቴሌግራም ቻናል አለ። እሱን ተቀላቀሉ። ቀጥታ ዳኒ አባይ ብላችሁ ሰርች ስታደርጉ ይመጣላችኋል፣ የጀርመን ባንዲራ። እሱን በመቀላቀል ጆይን ማድረግ ትችላላችሁ። እንግዲህ ዛሬ ስለ ስልክ እንትን ብለናል። ዛሬ የተማረው ትምህርት ፍርሃታችሁን ሁሉ ሶሪ ፍርሃታችሁን ሁሉ ያስወግደዋል ማለት አይደለም፣ ነገር ግን አንዳንድ ቲፖች ደጋግማችሁ ይዩት፣ ቪዲዮን ደግማችሁ ይዩት ይረዳቸዋል ማለት መለማመድ። ለምሳሌ እቺን ቃል ሱሳይትስ ኔማ ለምሳሌ አንድ ኮሎንዚሚሽ ኖክማን አ ሱሩክሩፈን ምና የሚለው ድገሙት እና ተጠቀሙት፣ ድገሙት። እርስ በርስ ደግሞ ኮንቨርሴሽን ለማድረግ ሞክሩ። ዳንከ ቤቴ ያመሰግናለሁ። እሽቡሽ ኦሽ አንሽነስ ቮክንንደ ለሁላችሁም መልካም ቮክንንደ ማ ከዚሁ ቢስ ሞንታል። እሺ እሺ፣ ማሙሼ በጣም አመሰግናለሁ። ሁላችሁም ኮሜንት የሰጣችሁ ሼር አድርጉ። ታዲያ ሰው አሁን እየበዛ ነው፣ ጥሩ ነው፣ ግን ከዚህ መብዛት አለበት። የኔ ዓላማ ለብዙ ሰው ማዳረስ ነው። ስዊዘርላንድ ያላችሁ፣ ኦስትሪያ፣ ጀርመን፣ በመላው ዓለም ጀርመንኛ የምትማሩ በሙሉ እንትን ያርጋ። ኦኬ ኦኬ። እሺ እሺ፣ አቢ እየተሰናበታችሁ መውጣት ትችላላችሁ። እና ቪዲዮ ደግሞ እንደ ሁሌ እንደምጠይቃችሁ ቪዲዮ አውሮፓ ያላችሁ በተለይ አውሮፓ ያላችሁ ትንም ጠይቃችሁ ባይ ዘ ወይ አብዱ አብዱ አሁን አዲስ አበባ ነው ያለው፣ ቬላን አለው። አሁን ጓደኛዬ ነው አብዱ፣ እዚህ የምታዩት የኔን ቪዲዮዎች እየከፈተ ሰዓቴ እንዲጨምር እያደረገ ነው። በጣም በዚህ አጋጣሚ በሁላችሁም ፊት አመሰግነዋለሁ አብዱዬ። በጣም ቴንኪዩ ቴንኪዩ ውድ ጓደኛዬ። ሌሎቻችሁም መተባበር ችላላችሁ። ቬላን ያላችሁ ማለት ስተኙ ቪዲዮዎችን በማጫወት ተባበሩ። ሌላው እንግዲህ እኔ አለው በሁሉም እተባበራችኋለሁ። ትምህርቱም እንግዲህ በጣም አሪፍ እየሆነ ነው። አሁን ጥሩ እየሆነ ነው። ሰውም እየበዛ ነው። ገና እንበዛለን፣ እንጨምራለን። እኔ ደግሞ ምርጥ ምርጥ ነገር ነው ይዤላችሁ የሚመጣው። ሼር አድርጉ። እየተሰናበታችሁ መውጣት ትችላላችሁ። ቢስ ሞንታግ። መቼ ነው የምንገናኘው? ሞንታግ ኡን ስፓንስ ሽወር ሰኞ 20 ሰዓት ላይ ቢተ። ቀድማችሁ ግቡ እባካችሁ፣ ቀድማችሁ። ሰዓት እያረፈዳችሁ ነው። እናንተን ስጠብቅ ደግሞ እዚህ ቶሎ የሚገባ ሰው ይሰለችዋል። እንደገና ደግሞ ይሄ ቪዲዮ ካለቀ በኋላ ኖርማሊ ፖስት ይደረጋል። ማለት ዩቲዩብ አውቶማቲክ ምን ያደረገዋል ፖስት ስለሚያደርገው እንትን ይላል። ዳንከ አዳሽ ዳስ ፍሮይት ሚሽት ያ ኦኬ። እሺ ውሃ ጠጣሉ፣ ችግር የለው ጠጣሉ። የት ገና ጠጣለት ይል ውሃ፣ ችግር የለውም። በቃ ሁላችሁም እንግዲህ ባያላችሁበት ሰላማችሁ ይብዛ። ብዙ ሆናችሁ እናንተ ከበደኝ ለመሰናበት አብራችሁን ስለቆያችሁ አመሰግናለሁ። አዎ ማዚ ነገ አርብ አላስተምርም። ያው ከሰኞ እስከ ሐሙስ ነው። ከሰኞ እስከ ሐሙስ ኢነርጂ ይዤ በደንብ ነው ማስተምራችሁ። ያ ማለት ከአንድ ሰዓት ተኩል በላይ ከሆነ ለእናንተም በሳምንት ከስድስት ሰዓት በላይ ነው የሚሆነው እና ቢተር በሚቀጥለው ደግሞ ሌላም ሰው ይዛችሁኑ አዳስገር ሰብስክራይብ አድርጋችሁ ላይቭ እንዲማሩ ይጠቀሙ። ሁሉም ሰው ሼር እንዲደርግ፣ ምክንያቱም ብዙ ሰው ካልተጠቀመ የኔ ልፋት ነው የሚሆነው እና ሰው እንዲደርስ ነው። በቃ የኔ ዓላማ እሱ ነው፣ ሌላ እንትን አይደለም። በጣም አመሰግናለሁ። እንግዲህ ልሰናበታችሁ ነው ከወዲሁ። እግዚአብሔር አክብርልኝ። አብራችሁ ስለነበራችሁ በጣም አመሰግናለሁ። ዳኒ አባይ ቻናልን ሰብስክራይብ አድርጉ፣ ለሰው ማስደርጉ፣ ሼር አድርጉ፣ አባዙ። ወዳችኋለሁ፣ አከብራችኋለሁ። ሰኞ እስክንገናኝ ድረስ መልካም ጊዜ። ወዳችኋለሁ። ቻው።